فرسنتيج بودكاست عمستنيو ايبسود لايدر سنال انديت ناتشو انديت ناتشو زاري مارتا فايت ملسالج بجد جوا عندك ايه وينكم باك باي بوبولار بالفيت نبرتا ماشي زاري مقدان اي زاري مقدار ليش زاري بيتسرلش اوكي ما هون ما بتش انا كنت ملشي متات ما بتوانو انقدا انا من قرالو اندي متاش ود فينتج بودكاست تشين زاري كنت ملشي متات بالفو اندالا سوراچوين ከተሰማኝ በኋላ ማለት በጣም ብዙ ሰው አላሰራቸውም ይያልን ነበር እሱ ነው በነገረሽ ላይ ወሬ የሚያቋርጥ ይቅርታ አንዲ ስራዬ ነው ወሬ የሚያቋርጥ እና ብዙ ለማውራት ነው ተመልሼ መጣሁ አረ ሰው እንግዳ ስላልሽ ተሳታ አንቺንም ዛሬ ማሰራት አይ በቀላሉ የሚታለፍ አይደለም ሰው ከዚህ በኋላ ከተል ይሆናል ማርታ እንደ ቤተሰብ ልትቆጥሯት ትችላላችሁ ተመልካቾቻችን ቪንቴጅ ፖድካስት አምስተኛው ኤፒሶድ ላይ ያለ ነው እንዴት ተስፍሽ ሳምንቱ እንዴት ነበር ሳምንቱ ይሞቅ ነበር ይሞቅ ነበር ግማሽ ቀን ቀዝቃዛ ነው ግማሽ ቀን ሞቅ ነው ባይሆን ጉንፋን ነበር ሳምንቱ አዎ በጣም ብዙ ሰው የሚያስል አራባክሽ ያ ምናፈጥ ምናምን ታያለ ከተማ ውስጥ እኔ ብቻዬን ነው የከረምኩት እውነት ብዙ ሰው አላገኘው በጣም ታመም ነበር እኔ አልወጣሁም ሁላ 23 ቀን ከቤት ላስት ዊክም ታመው ነበር አዎ ከላስት ዊክ የጀመረ ከዛ ይቀጣላል አው እነሱ በጣም እንትብዬ ነው ተርልኔክ ምንድነው ፒትልስ አገነ እንት ነው መስለህ መጣህልኝ ስቲቭ ጆብስ ተርልኔክ ታመመ በኋላ ምን ነው ከታመመ በኋላ አረኮ ፊቱ ነው አይ ጥሩ ይሰማል ነበር ቢሊየነር ይመስላል ፊቱ ፊቱም ስለሆነ ከታመመ በኋላ ዋው ሶ ባለፈው ሳምንት እዚህ ቅዳሜ ላይ ከወጣን በኋላ ትልቁ ኢሹ የነበረው የሮፍናን ኮንሰርት ነበር ላይቭ እየተከታተልን ነበር ቲክቶክ ላይ እናምን ሮፍናን ኢሉሚናቲ መሆኑን አረጋግጠናል አረተ አረጋግጠን ኢሉሚናቲ መሆኑን በባለፈው ኢሉሚናቲ ጨዋታ ብዙ ችግር ስለደረሰብኝ ተከታተላችሁ እናገርም ብዙ ስለ ሮፍናን ኢሉሚናቲ ላይ ሮፍናን ኢሉሚናቲ ማለት በጣም የሚያምር ነበር ኮንሰርቱ ምን አርጎ ኢሉሚናቲ ሆነ ከጤነኛ አይጠበቅም እንደዛ የሚያምር ነበር ገብታል ወይስ አይ ቪዲዮቹን አይተናል ኮንሰርት ብዙ አይመቸኝ ኦኬ ገብተሻል አንቺ ነው ይመቸሻል ኮንሰርት እውነት አይ አይመቸኝም ኮንሰርት አይ ቲንክ አስቤ አላቅም ብዙም እንዴ ነው በፊት አሁን አብርሃም ምትገባቸው ሰዎች ጊዜው ብዙ ነገሮች ወስኑታል መሰለኝ አንዴ ነው ገባሁት ምን የሮፍናን ኮንሰርት የሮፍናን አንዴ ነው ወይስ በአጠቃላይ አንዴ ኮንሰርት ራሱ አንዴ ከዛ እሱንም ሮፍናን ጊዮን ነበረው ኦኬ ከነማም ሶ ፐርፎርማንስ ያረጋ አይተው ታቃለ ማለት ነው አይቷቃለ ከዛ ደስተኛ አይደል አለ ግን እንትን አንደከመኝ ሞር ላይክ ፐርፎርም ያረጋል ኢንስትሩመንት ምናምን ይጮታል እዛው ሚክስ ያረጋል ብዬ አስቤ ነበር በዚህኛው ቪዲዮዎች ላይ ግን አላየው ሜቢ ሙሉ ቪዲዮ አላየው ሙሉ ቪዲዮ አላየው ይሆናል ኦኬ አይ ተቆራረጡ ናቸው ነው የሚያያዩአቸው ግን እንትን ስለአለብኝ ነው ትንሽ ደከም ነገር አለብኝ የደከመው ይመስላል ያየሁት ላይ ኦኬ ያየሁት ላይ አላየሁት ነው ደሞ እንዳታሰድ በኮሜንት ላይ የት ነበርክ ና አይ አይ ያቾ ቪዲዮች ድምጻቸው ምናምን እንዲወስን ይችላል በርግጥ ግን ያበደ ነበር ሶ ቲክቶክ ላይ ብዙ ሰው ነው ላይ ቲክቶከሮች ከመጀመሪያ ኮንሰርት በጣም የተመቸኝ ማስተዋቂያው ነበር ላይ ኦኬ በደንብ ነው ፕሮሞት የተደረገው ቴሌቪዥኖች ላይ ምናምን ከዛ ቲክቶከሮችን ያስተዋወቁበት መንገድ ጸደይ ነበር ከዛ በጣም ብዙ ላይቭ ገብቶ ነበር እና በጣም ብዙ ሰው ላይቭ የተከታተለው ኮንሰርት ይመስለኛል አይ ቲንክ ያ ብቻ ጥሩ ነገር ነበር ከወጡም በኋላ የሰጡት አስተያየት አሪፍ ነበር አሪፍ ነበር ብሏል በጣም ብዙ ወንድ አይተና እና እንዴት ነው ኢሉሚናቲ የሚለውን ነገር እንዴት ይሁን እንዴት እንዲጎበዝ ይሆናል ኢሉሚናቲ ካለ እንዴት እንዲጥሩ ስራ ይሰራል ማን ሰርቶ ያቃል 14000 ሰው ነው የገባው 14000 ዋው ስንት ነበር ይሳው 300 600 1200 ሁላ ነበር እሺ ካልኩሌተር ልክፈት አይ ቆይ እዛ ስፖንሰር አለ 2500 ብር ነው ቪአይፒ ቪአይፒ ምናምን ነበር 2200 ነው 2500 ነበር እና አንድ ኮምፕሌን ነበር ቪአይፒ ላይ ምን ያ ቦታው ጥሩ አይደለም ሰርቪሱ ጥሩ አይደለም ኦኬ ሲሉ ነበር ቪአይፒ የገቡ ማቃቸው ሰዎች አረ በጣም ብዙ ሰው ነው ብዙ ሰው ነው ቪአይፒ ራሱ ሶ ቪአይፒ ሐሳቡ ራሱ መጠጥ ምናምን አለው ምናምን ብለዋቸው ነበር አልነበረውም ይያሉ ነበር ጁስ ምናምን ሰጥ እች በእንትን በማንጎ እጃችን ላይ በማንጎ አጅስ አናናስ እየጠጣ
ጥሩ ነን ይችላል ለነገሩ ሞክራ ኢነርጂ ሰጣ እንዴት ሞክራ ባለው ኢነርጂ ሰጣ እንዴ አሁንማ ታርኪሊንግ ካፍሮ ለሰት ባላ ጣፋጭ መጣጣ ጥሩ ተቀሰፈልሽ ጥሩ አይደለም አይመከር ተቀሰፈልሽ እሺ ተስፈሽ በደም ማጣራት እናረጋለን በደም ማጣራት እና 14000 ብዙ ሰው ይመስላል አይደል ግን እንትን ነው አዲስ አበባ ስቴዲየም 30000 ሰው ነው የሚይዘው እና በስቴዲየም ካሰብከው ስንት ፐርሰንት ያ ግማሽ ነው 40% ማለት አይደል ያው ሁሉ አይሞላም ማለት አዲስ አበባ ስቴዲየም ያ ሰው አዲስ አበባ ስቴዲየም ቢያረጋ ነው እንዴ እንደ ቀልድ ነው የሚሞላው አይደል አዲስ አበባ ያ ግን አይ ዶንት ኖ ላይክ ሮፍናኒ ሆነ እንትን የለውም ስፔሲፊክ የሆነ ኦዲየንስ ስፔሲፊክ የሆነ ኦዲየንስ ያለው ወጣትም ሆኖ ስፔሲፊክ ላይክ ምን ነው ይባላል የመደብ ግሩፕ ያለው መስል አዎ ራይት እንደውም የሱ የብዙዎቹን አርቲስቶች ላት ላይ ትችላለ አለ አይደል አንዳንዴ በቃ ኦ የሱ ሙዚቃ ወጣት ይወደዋል ብለስ ታስብ ተለቅ ያሉ ሰዎችም እንዲል ተሰማ ትችላለ እሱ አይ ቲንክ በሱ በደም በዲፋይንድ ነው መስሪ ወን ዋዝ ዘ ላስት ታይም ማለት ታክሲ ውስጥ ነው ሰምተ ታቃለ ግሩፕ ነው ጽፈ አይ ኦፊስ ቢካ የቴዲ አፍሮስ የቴዲ አፍሮ እንሰማለን የቴዲ አፍሮ እንሰማለን የቴዲ አሁን ቴዲ እንትን አይደለም የትኛው ኤጅ ግሩፕ ኤጅ ያ ግን ያው ቴዲ ትንሽ ስለቆየም ለምሳብሮት ያደጋለ አሁን ደሞ የሚሰማውም አለ እሺ ከቅርብ ጊዜ ዳዊት ጽጌን ለምሳሌ ዳዊት ጽጌ ሁሉም ሰው ነው የሚሰማው ምና የሮፍናን እንትኑም ነው እኮ ስታይሉም ራሱ አዎ ጃንራው ፕላስ ለመጨፈር ነው የሚሆነው በተስቁጭ ወጥሰማል ማነን ያለፈው አልበም ላይ አንድ አለች ስብከት መስመስል ነገር ቃል ኦኬ እሺ ለምረም ቃል ነው ስብከት የሃይማኖት ስብከት ሳይሆን ኖርማል ፕሪቺንግ ብለ አስተካክለው ስብከት አይ ተመሳሳይ ቃልዶች እያየው ነበር ፌስቡክ ላይና መናገር ቻባል ኦኬ እሺ ማን ደውና አላስተውስም ሰው ክሬዲቱን እንዳልሰጥ እና ለአባት ያሰምቻው አለ እና ቃልው ተስማምተ ነው ኖ አይ ቲንክ ተፋቢ ካልደ ማለስ ተፋቢ ኢዝ ዘ ወርስት ቲንግ ዩ ኩድ ሃቭ ካት ትራ ወደት ይላል እኔ ማለት ጨረሳለሁ እንዲ በጥም ሆነ አዳም ትንሽ ሰፍ ብዬ ሁላ ለፓንች ላይ ያዘጋጀዋት ነው ማለት ነው ይቅርታ ኮስተር ብዬ ነው ጀመርኩት ባዮን ካስታውሽ ትነግሪያለሽ ኮንሰርቱ ላይ ሌላ አስተዋልኩት ነገር ከሮፍናን በላይ ሲቀልጹ ነበር እንትኖች አው ስለይተው አይቻለሁ ቪዲዮን እንትቅላጺ ነው ሲቀልጹ ነበር አሃ ሲቀልጹ ነበር ሰው አሃ ሰው አቤትማ የሚለማመድ ሰው አለ እና ላይ አላ ይኖራል በጣም ደጋግመም ከመስማት እንትን ኳየር ነው ይመስለው በቃ ሰው ተሰብስቦ አሰፋፈኑ ያ ነገር ነው ተደብቀው ቼክ ያረጋል ለማመዳሉ እንዴ እሱ ሁሉ ለምን ነገር ሆኖ አይደል እንት ቢል እናና ይምናም ብሎ ያለፈው እናና ምን ቦታ አልተቀያየሩም ትላል ቪዲዮ አይታለብሽ እኔ ምራሴ ለምን ቦታ ይቀያየ አልበዛም አልበዛም ትላል ምን አልባት ጁስ ሊሆን ይችላል ጁስ ያለውን መጠጦሽ ደግሞ ምን አይነት ቅላጼ እንደሚያመጣ ታውቃለህ ሌላ ጣምፈን የነበረው እንትን ስልካችሁን ተጠብቁም ይልጅ ነበር ቲክቶክ ላይ በጣም ቫይራል ይወጣ ኦኬ ዛው ረጎ ኮንሰርት ላይ አሃ ከጃችሁ ነው ደላይ ብራም ምን ባልበት ታይም ላይ ኪስ ታ አሪፍ ነበር ግን እንዴ ሊያስቦች አለ ስለ ኪስ እንዴ በጣም ብዙ ሰው ነው ተመልሳው እንደ ሞባይል ሂሳብ ሶ ለምሳሌ እኔ አያሳስበኝም ይሄን ስልክ ይዤ አራቶ ያ ኮሰሩልኝ ነው እንደው ሌላ ሰክ ለማግዛት እንትን አረጉኝ ማለት ተማዛ ታበረታታ ይስማል በሰዎች ማንኛውም ሰፈሩ የት ነው ሚለ ሰዱ ይዱና ብዙ ያስከፋኝም ካል ውድ ማጅራት መጪዎች ከሌባዎች ትንሽ ሞራል ያለው ሌባ ብዙም አይከፋውን እስቲ እንፈልገው እንዳይሉክ ሰው ዝባት እናገርሻለሁ ያ ሮፍናን ላይ ይሄን ሊያል ካወራል ይበቃ ብቻ ይመቻቹ የገባችሁም ሰዎች ሮፍናን የሚመች ይሄ ደቋቋቋይ ጋልዱን እንዴት ነው ሆነ አራሳችሁ እኮ በቃ ቲንክ ጥሩ ቆይታ ነበር ይሁን እንዴ ይለዋል መሰለኝ አባትዩ አይ ቲንክ ጥሩ ትምርት ነበር አይ ባናሰረት ይችላል አይ ጋልድ መንገር ላይ እንግዲህ ማዋዘን ኖ ባን ቀድም ነገር ያው እንብትናገረው ጥሩ ነበር ሱ ነው ጋልዱን
ቀደም ብለሽ ነግረሽ ያ ካለተ ሰማለ ተንሽ አው እንት ነው ይሻል ዝም ብለሽ ካለተ ሰማለ ብትሽ ስከት የሆነች እንትን አለች ነበር ምናምን ግን እንዴት ነው የኢሉሚናቲ ምናምን የሚሉት ነገሮች ይበልጥ እንትን እንዲ ሊያረጉ አይመስልም ምን ሊታወቅ በርግጥ በስራው ሊታወቅ የሚችል ጎበዝ ሙዚቀኛ ነው እሱን እንትን ለማለት ሳይሆን አላ ለምሳ ቀድም ያልከው የሱ ታርጌት እንትኖች ውስጥ የሌሉ ወይም ደግሞ የሱ ግሩፖች የማይባሉ የሱ ተከታዮች የማይባሉ ሰዎች ራሳቸው እንዲያውቁት ያደርጉ አይመስልም? አልገባኝም። ያው ይሄ ኮንስፓይረሲ ቲዮሪ ምናምን ባይሆን ፕሮሞሽኑ ያልገባኝ ማን ነው ፕሮሞት ያደረገው ሩፍናል? ኖ ኖ ፕሮሞሽን ሳይሆን አላ ኢሉሚናቲ ምናምን የሚለው ኮንስፓይረሲ ቲዮሪ ይበልጥ ብዙ ሰዎች ትኩረት እንዲያደርጉና እንዲያውቁት ያደርጉ አይመስልም? ያ ከዚህ አሁን ስለ ኢሉሚናቲ ከሚሰብኩት ሰዎች ከመጣቸው በፊት የኢትዮጵያ ህዝብ ግደም አልነበረም አያቅምም ነበር ኢሹም አልነበረም ይመስለኛል እና በደንብ እነሱ ራሱ ገፍተው አስተዋወቁት ሚለው ያ መቼ ነበር መጣቁት ስለ ኢሉሚናቲ እኔ እንትና ማይክል የሞተ ጊዜ ማይክል ጃክሰን አንተ ተፈኝሽ ማይክል ነው ማይክል የሞተ ጊዜ ሬዲዮ ላይ ነበር አይ ቲንክ ከኢሉሚናቲ ቀድሞ እንትኑን ነው የሰማሁት መሰለኝ አይዲያውን ነው ሲክሬት ሶሳይቲ ምናምን የሚባለውን ሀሳብ ነው የሰማሁት ሰው አንቺ ዳም ብራውን ምናምን ላይ ነው አይ እንደዛ ነገር ነው የሰማሁት እና ቀስ ብለ ታገጣጥማል ግን ምን አይነት ኔቸር እንዳለው ታውቃል በጣም ለጆሮ ቢጣፍጣል ታውቃል ኮንስፓይረሲ ቲዮሪ ደስ ይላል ሳትስፋይንግ ነው ወጣ በቃ የበለጠ መስማት ትፈልጋለ እና የበለጠ መስማት ትፈልጋለ ሶ ያ የበለጠ ገበያ ያደርገዋል ማለት ነው ማርኬት ያደርገዋል የሚያወራ ሀምሶ በዛው ልክ ይበዛል ማለት ነው እና አንዳንዴ በቃ ሴንስ የማይሰጥ ራስ ሆኖ ማመን ነው የምትፈልገው ያ ኔቸር የለውም የምር አለው አይ ቲንክ አንዳንዴም ደግሞ ላይክ አነጋገሩም ምንድን ነው ይባላል አቀራረቡ ኤግዛክት አቀራረቡ ራሱ ይሄ ነገሮችን በቀላሉ እንድታገኝ የምትፈልጊው ነገር ያው ታገኛለሽ ቪዥዋሊም የሆነ ቦታ እንደዚህ ይሄን እዚህ ጋር ስታርጉ ስትራንግሉና የትም ታያዋለሽ ከዛ ኢቨንቹአሊ ማለት ነው እንትን በጣም ብዙ ነው የሚሸጡት መጽሐፎች የሬዲዮ ምናምን ፕሮግራሞቹ በደንብ ነው የሚሰሙት ምናምን ነገርና የሚገዙት ምናምን ሶኒ አስተምር ያለው አንድ አመት እና ስድስተኛ ክፍል ተማሪዎች ጠይቂያቸዋለሁ ምን መጽሐፍ ነው የምታነቡት ምናምን ብዬ ማለት እና የ666 ሚስጥሮች ምናምን ሲለኝ ስንት ያክል ተማሪ ነው የሚያምር ማለት ምን ይሰራልሃል ማለት ምን አስጨነቀ እና የሳጥናኤል ጎል በኢትዮጵያ የሚሉ ጠፍተዋል አሉኝ እንዳለ ባይዞ እውነቷ ነው ወሬው ይጠፍጣል በጣም ነው የሚጠፍጠው እንዴት እንትን እንደሚሸርቡ የፖፕ ምናምን ነገር ደሞ አን ያንን አንብበ ማለት ነው ትንሽ ተጠየቅ በቃ አውራ ነው የሚል ባት ተጠየቂስ የሆነ ላይክ 60 ቁጥር ባስ ስታልፍ እቺ ነገር 6 ሚሊዮናት ቆል ይቃላችሁ አይደል የሚሰማ ድምጽ አሁን የሚሰማው ድምጽ አው እሱ የ666 ናም አይሁን ባይ ኦኬ የሮፍራን ኮንሰርት ላይ የሆነ ቪዲዮ ተወር ባይታ እሺ አላመናችሁንም ነበር ሮፍራን ኢሉሚናቲ መሆኑ እሺ ይሄንን ቪዲዮ ተመልከቱ ማን ብሎ የሚጀምረው እና ምንም ይታይ ነገር የለም ይዘላሉ ከዛ በቀስቲ ይጥቁማል እሺ አሁንስ አመናችሁ ይላል እና ማመን ፈልኩ ማለት አታየኝ አሱን ነው ምን ይገፋፋል በጣም ግን ደሞ ያው እንደዚህ ስንል 100% ውሸት ነው ማለት ላይሆን ይችላል የሆነ ያሉ ነትነት ሊኖር ይችላል ሰው አቀራረቡ ምናምን ሊሆን ይችላል አናቅም ግን ምንድነው ሐሳቡ ምን ያን ምን ነው ቆይ ወንድም እንመለስ እንለፍ ነው አይ ነው ስፔሲፊካሊ እንን ሳይሆን ማውራ እሺ የሆነ መነሻ ሊኖራቸው ይችላል ሰዎች ያን ነገር እንትን ኦፍ ኮርስ መነሻም አላቸው እና በቃ ያን ሙሉ በሙሉ ዲስሚስ ማድረግ ሊመስላቸው ይችላል አንተ ምን ሆነ ነው ይሄ ነገር ምንም ሴንስ አይሰጥም የምታወራው ብትላቸው እንደው አንተ ራስህ አለበት አይ ቲንክ ፕራይመሪ ምንድን ነው ዲፌንስ ነው ዲፌንሲቭ ያደርጋል ኮንስፓይረሲ ቲዮሪ አሁን እንትኖች አይታል ምንድን ነው መሬት ጠፍጣፋናት የሚሉ ሰዎች አልቀርም እንዴ ድሮሱ እንዴ መቼ ድሮስ ይያልገበይ ቆይ ድሮስ ይመጀመር ድሮ በድሮ ግዜ ነው እንት አው ማለት ጂኦግራፊ ላይ ስንማር እንዴ እንደ አዲስ ተጀምሯል እኮ አሁን በሬ ተፍታፋናት የሚሉ ሰዎች እና ኦኬርስ ግን ተፍታፋሙ ነው አይ ዱ እኔ ንገረን በመክነት አይ አንዳንድ ያውን ለምሳሌ let's say ኢንተርኔት ነው ሰደ በጂፒኤስ ራይድ እየጠራ
ماري تفتفانت ستل ايكب ديم لا ساتلايتوچو منامن نجر اندالو تاقال يو كان بين بوينت ديم بزو تشغريلو نا كذا غن ياو انت جاست لايك اون انترنت بزو نجر 666 نو بلا انترنت لا اندمن نجر ما يا لراس تقم سيون اتس اوكي يا ليلا نجر غن بمولو ايفل نو ويم لك ادلم اني واي غن مريت طفطفانات ميلو سوتش اند ديفنس ميتتقموت مندنو اهون مريت طفطفانات ميلو نجر يمطاوس لمندنو ساينتيفيك طياقي نو طياقي اوكي سلازي مور ساينتيفيك يونه ملس نو متطبقيو بلمتامچو ملس دمو ساينتيفيك يونه ماسرجا نو متاقرب كان ساينتيفيك يونه ماسرجاو اداب ويم دمو او بتقومو ابروم هيد سياقتو بمنتاجيو يالش يالم منغستات اني منداناقي فلقالو لذا نو تيالش معناتنا سلازي يعني يتنكرال ارجيومنت سو لذا نو كونسبيرسي تيوري منم نغير سيون 666 بيون اهون قوي 666 اللي هيد نو مدمر قطر قطر نو من شجر عليه نان ستل ايه اندي اندتاسب يفلقو يالم منغستات ستي هو نغير ادمو انديت داتاچون ستاغطاطم በጣም እንትን ይለላል ይመጣል አላበቃ እሱ ነው ምልግና ግን መጨረሻ ላይ አንድ ድብቅ አጀንዳ ያለው አካል ከሌለ ሁለት ግሩ መቆም አይችልም በትክክል ሶ አድራጊ ከሌለው አንተ የሆነ ሴንተንስ ብትጽፍ ራሱ አድራጊ ከሌለው የሆነ የጎደለ ነገር አለ ያ እንትን እ መሬት ጠፍጣፋነች ምንድነች እንደሚለው ሰሞኑን ደግሞ የመጣው ኢሹ የነበረው እንትን ደሜትሪክስ የሚለው ኮንሰፕት ድጋሚ ኢሹ ሆኗል አንድሪው ሴት የሚባል ሰው ይሰራው ስለሆነ ድጋሚ ኢሹ እንዲሆንና ከዛ ምንድነው የሚለው ለምሳሌ ቲክቶክ ራሱ ሜትሪክ የሜትሪክስ አንዱ እንት ነው ምናምን ማስፈጸሚያ ነው እና ሚለንግሽ ቲክቶክ ላይ መጥቶ ነው ማለት ነው ኦፍኮርስ ምን እየሰራ ነው አሁን ወዴት ይሄድ ሁለተኛ ክፍል ደሞ ለመስማት አንተ ቲክቶክ ላይ ትመለሳለህ እና ግን አሁን ኢዘር ወይ መጨረሻ ላይ አንድ አጀንዳ ኖሮት ሆነ አሁን በፍላተርዝ ምንድነው የአንታርክቲካ የሳውስ ፖል ማለት አንታርክቲካ ኖርማሊ የዓለም ነው ንብረትነቱ የማንም አይደል እሺ ሶ ማንም ማይን ሊያረጋው አይችልም ማንም ክሬም ሊያረጋው አይችልም በዩኤን ስምምነት ማለት ነው የሁሉም ነው ስለዚህ ያንን ኮንሰፕትም ታረጋል የዓለም ጥግ አንታርክቲካ ነው እና ማንም እዛ መሄድ የተከለከለው እንዳይወድቅ ነው ወደታች try to prove that እንግዲህ ከዛ ይሄን እንዳልሄድ ደግሞ እንዲያቆ አይፈልኩም እና በጣም ብዙ ነገሮች ሳርታስበው ይገጣጠማሉ ላይክ ለምሳሌ ፍላይቶች አንዳንዴ ከቻይና አሜሪካ ስትሄድ በጀርባ ይቀርባል ግን ለምን እንደው በዚህ በኩል የሚሄዱት ለምን መሬት ተፍጣፋ ስለሆነሽ ነው እና እንደዚህ እንደዚህ ነገሮች ዛ ኬጅ ትወድቃለሽ ምክንያቱም ዓለም ክብ ብትሆን ኖሮ በጀርባ ይሄዱ ነበር ፍላይቶች ግን አይሄዱም በዩሮፕ ነው የሚያልፉት ከቻይና አሜሪካ ኦኬ ሳትፈልግል ልታሳምነን ነው አው እና በቃሽ አው በቃ እንደዛ አይነት ኔቸር አላችሁ ብለን ብናልፈሽ ብለን ብን ሌላ በሳምንቱ ትልቅ መነጋገር የሮፍራን ማስቀደም አልነበረብንም ተሳስተና ሊቀርበሉን የሶ ድርድሩ ተከናውኗል ደቡብ አፍሪካ ላይ ታችታል ላይ ነበር ሲተላለፍ የነበረው አው አይተናል አይተናል አይቻለሁ አንብበናል እሺ ወደ ገደለው ነው 10 ሰዓት ላይ ነበር መግለጫ ይሰጣል ተብሎ የነበረው እና አንድ ሰዓት ኦልሞስት 12 ሰዓት ከመናምን ለአንድ ሰዓት ምናምን ጉዳይ ነው የተጀመረው እንደማንኛውም ኢትዮጵያውያን ያለው በፕሮግራም ዘግይቶ ነው ምንድነው ታይም ዞን ምናምኑን ባለማወቅ ነበር የመሰለን 10 ሰዓት ወይስ ኖ አይ ዘግይቶ ነው እየተራዘመ እየተራዘመ ምንድን ነበር ያየሁት ኮሜንት ኦባሳንጆዚ እየተመላለሰ እየተመላለሰ አበሻ አደረጉት አላልኩም ብላችሁ ነበር እና አሪፍ ነገር ነው ድርድሩ እን ጥሩ ይመስለኛል ሁለት አመት ጦርነቱ ምናምን መከራበልተን ነበር አፍይታ ነው ለሁሉም ወገን በጣም ደስታ ነው በጣም እንጃ አልጠበቅነውም ነበር እንደዚህ ባጭር ጊዜ ውስጥ ስምምነት ላይ ደርሳል ብዬ አልጠበቃችሁ ነበር እኔም አልጠበቅኩም ያስበይ ነበር አዎ ያ በስራ ላይ ሲውልና ከዛ በኋላ ደግሞ በደንብ የሚወራ ታሪክ ይሆናል ለመፈራረም ራሱ ቢሆንም ግን አሚን ለምሳሌ ኢትዮ ኤርትራ ጦርነት ጊዜ አንዳንዴ ልክ ነው መጨረሻውን አታዩም ሰላም አይደለም ረግጦ መውጣት ነበር ማምን ያውን በአፍሪካ ህብረት አደረዳሪነት ያላለቀ ፕሮግራም ዲ በጥቂት ቀናት ውስጥ መስማማት ድረስ ተደርሶ ጎን ለጎን መጨባበጥ መፈራረም ላይ ደረሱ ራሱ አይ ዶንት ኖ ትልቅ ድል ነው ምንድነው ደክሞቸው ነበር ወይስ ብላላ
አንዳንዴ ልፊያ ሆናል እኮ በጆነሽ ስትደባደቢ አገላጋ ያምርሃል በጣም ትጠፍቃለህ አገላጋ እና ልክ አገላጋ መጥቶ ሲያስታርቀሽ ወዲያው ነው በቃ ምትጫበጭ ታርቀቻለህ አራው ምናምን እልክ አለብህ ካልተከበህ ግን ድጋሚ ጻም ምናምን ተመልሰህ ግን ፈይ እንኳን ደስ የሚያሰኝ ዜና ነው ግን ከዚህ ጋር ተያይዘው በጣም ልብ ያልኩት እኔ እንዴ ሰው ሁሉ ሰላም ወዳድ ነበር እንዴ እስክትል ድረስ ነው የምታየው እና ተው ተስፍሽ ለማ ይታያቸው በጣም እየሳቀ ነው አዎ በጣም እየሳቀ ነው ሊያስወራኝ አልቻለም አዎ ሰው ሰላም ወዳድ ነበር እና ሰዎች አቀባበል በጣም ፖዚቲቭ ነው እና የፖዚቲቪቲ ቀድሞ በነበረን የሚያሰኝ ነው ብዬ አስባለሁ አላ ሶሻል ሚዲያ ላይ መጣ ያ እና ደግሞ ብዬ ነበር የሚልም ብዙ ነው ብዬ ነበር መጨረሻው እንዲሞኑ ላይ ለሰላም እንደሚያልከታ ከመሳቀል ልብን መሰረኝ ተቆይ አረቆይ ግን እንትን ያሉ ሰዎች ነበሩ ባይዘው አሌላ ጣም ያ ከበቃ ተተናል ትንቢት ምናምን የነበራቸው ሰዎች ግን ነበሩ ባይዘው ይደረደራሉ 2015 ላይ ሰላም ይወርዳል ምናምን አይ ቲንክ የሆነ ቦታ ይቻላል እሺ ፓርት ግን ተቆርጥልናልላ እሺ አልቆርጥም ይቅርታ ነው ታዲያ ሲያበሳጭኝ የነበረ ግን ነገር ነበር ምን ነበር ድሮም ወታደር ያልቃል እንትን መሪዎች ይጨባበጣሉ አው እሱ ነው ምድር በጣም በስቶ ነበር ነበር አዲስ ነገር ነው አው ብዬ ነበር አው በአለም ታሪክ ወታደር ነው የሚያልቀው ዳህ ነው የዳህልኝ የሚጎዳ ከዛ መንግስታት ነው የሚታረቁት የት መንግስታት ተዋክቶ ያቃል እንደም በዚህኛው እንደም ጠቅላይ ሚኒስትሩ እኮ ዘምቶ ነበር ካለም የህንድ ፓርላመንት ስለሚደባደቡ የደቡብ አፍሪካው ነው እና ቺን ጥቅስ ማን ነው በሶ እኔ ብዬ ነበር እና በአለም ታሪክ ውስጥ የታየ ነገር ነው ደጋግሞ የታየ ነገር ነው እና ትልስ ምን ነበር እንደዛ አይነት ስሜት አለ በርግጥ ጥሩ ነው በጥሩ ኢንቴንት ሊሆን ይችላል የሚሉ ሰዎች ግን ባትልም ይሆን ነበር መጫወታቸው አይቀርም ብዬ ነበር ሳይሆን ያው በቃ እኔ ባለውበት ቦታ ምንድነው ላረግ የምችለው ነገር አላ ምናልባት ችግሩን የማያባብሱ ጽሁፎችን አለመጻፍ ሊሆን ይችላል በትንሹ አዎ ስድብ አለመሰራል አዎ እሺ በትን አይ በግለሰብ ደረጃ ብዙ ፎሎ የሌለው እንትን ስድቦችን በቃ ችግሩን ሊያባብስ የሚችልና ሄዶ ጦርነቱና ግጭቱ ላይ የሆነች ተጠር የማያወራውር ነገር እንደው ዝም በማለት ሊሆን ይችላል እነዛን ነገሮች ማረጉ ይሻላል የሆነ ጊዜ ካለፈ በኋላ መተብ ይሄ ነበር ያ ግን አሁንም ላይ አይ ቲንክ የበለጠ ቁልፍ ይመስለኛል ባሁን እኔ ያንን ለማስቀረት እንደ አንድ ግለሰብ ምችል የነበረውና ያረኩት ነገር ምንድነው ብንል ይሻላል ዝም ማለታችን ጥሩ አበርክቶ ሊሆን ይችላል ምናልባት ከሁለት አመት ያረዘመ ጊዜ ይላል ላለመውሰዱ አላ የሰፋ ስለሚሄድ ችግሩ ማለት ነው ግን አሁንም እንደዚህ በፒስ ፕሮሰስ ላይ ስንሆን ደግሞ ምንድነው የሚባለው ፕሮቮካ ለመደራረግ የበለጠ ቫልዩ አለው ከባለፈው ሁለት አመት በጣም ያ ነገር ጸንቶ እንዲቆም አይኔ አንድ ሰው ነኝ እኔ ምንም ላይክ ሶሻል ሚዲያ ላይ ወጥቼ እንደዚህ አስከፋኝ እኔ እንትን በየር ሰውዬ እንደዚህ ካልሰደብኩት ምንም ችግር ስለማያመጣ ምናምን እንቻ ነው አይደለም ያንዳንዱ ነገር ማተር ያረጋል ስለዚህ እንጂ ብዬ ነበርማ እኛም ማስበን ነበር ባን ለምን ያ እንትን በፌክ ኒውሶች ምናምን ካውን በኋላ በጣም አስኪዮናሉ ቢያስባለሁ ማለት አሁን ጦርነቱ ስለሌለ ዩቲዩብ እና ፌስቡክ የሚያወሩት ነገር የለም ሶ እንትን ከተማ ታያዘች እንትን ከተማ ተደቀች ሚል ዜና አይኖርም ስለዚህ ከድርድሩ ጋር በተያያዘ ሶ ኮንቲኒዩስ ስለሚሆን ማለት ነው ካውን በኋላ በጣም ብዙ ዜናዎች ይኖራሉ ፋብሪክ ሊደረጉ ይችላሉ በትክክል ያ ዩቲዩብን ቢዝነስ መጣቁት ነው ምናምን ነገር ካሁን ጀምሮታ ታቸው ረዳ ሰባ ታየ ምናምን ዜና ታ አይቼ ነበር አው እሱ አለ ምናምን የሆነ የሆነ ዜናዎች ምናምን ይወጣሉና አሮ ነው ሰው ለምን እንደዚህ አይነት ዜና እንደሚወድ ግን ለታማኝነት በጣም ሩቅ የሆኑ ዜናዎች ወይ ደግሞ ለነገርየው ምንም ማተር ማያረጉ ዜናዎችን ባለማየት ራሳችሁን እንትን በሉ ግን ሁሉም ሰው ተሸውዶ ይመስላል ያው እንደ ዩነታ ትንሽ ዩነታ ያለው ይመስላል እንደ ዩነታ ይሆኑ በቃ ይጣፍጣል ጆሮ በትክክል ግን አይ ቲንክ አካውንታቢሊቲ ላይ ለመሰለኝ ያ ማለት አሁን ውሸት የተናገረ ሚዲያም ይሁን ወይ ፔጅ ወይ ፎሎወር ሲያጣ ወይ የሚሰማ ሰው ሲያጣ ታይ እንደም ሲበዛለት ነው የምትይው እንደም ይቅርታ እንኳን መጠየቅ አይጠበቅበትም
በትንሹ ሸት ይፋሽ እንዴው የሚሆነ ጊዜ ተዝካላችሁ ከድርድሩ አካባቢ ላይ እንትን የሚሉ ዜናዎች ነበሩ መቀሌ ኤርፖርት ተያዘ እና በጣም ብዙ ፔጆች መቀሌ ኤርፖርት ተይዟል በቃ አለቀ ጦርነቱ ብለው ነበር ከዛ በሚቀጥለው ቀን ዝምዝም ከተባለ በኋላ ብድግ ብለው ደግሞ ወዲያው አዲግራት ከተማ ተከባለች ምንም እንዳልተፈጠረ ማለት ትናንት ያልኩት ሰት ነበረ ምንም ማንንም አይደለም ግን ያኔ አይ ቲንክ የሆነ ፌኖሜኖን አለ መሰለኝ ኢትዮጵያ ውስጥ የምን የሆነ ነገር አለ ኢትዮጵያ ውስጥ ነገሩን ስንተው አንድ ቀን ነው ምንቶ የሆነ ብልጭ አለልን ቀን ትዚላቹዋል የሆነ ኢቲቪ ያው ሁሉም ሰው ኢቲቪ ነበር የሚያውቀው ከዛ የሆነ ቀን ኬት እንደመጣ የማይታወቅ ኢቲቪ የውሸት ካምፔን ነው ተባለ ያ ከዛ ባንድ ላይ ነው ሰው ሁሉ ኢቲቪ ውሸት ማለት ይጀምራል አዎ አለ በቃ የሆነ ኦፒኒየን ሊደር አለ አሉ በየቦታው አሉና ማን እንደሆኑላ አጣቃቸው ማን እንደ ያስተሰብን ሼፕ አርጋውት አጣቃቸው የውነት እንደራስሽ ተቀበለው አዎ የራስ ኦሪጅናል የራስ አይዲያ ይመስላል በቃ በቃ በጣም አናላይዝ አርጋ ያመጣው ምናምን አይደለም በጣም አሉ እና ለዛ ነው ምናየውንና ምን ሰማውን ነገር መምረጥም ያስፈልገው ማለት ነው። ኬት አንድ አንድ ወሬ ኬት እንደመጣ ማጣቀው መነሻው ምናምን ብቻ ተቀበለው ተኖራል። ደርሷል። እና የሆነ ቀን ከሰው ጋር ስተዋራ ነው ያ ነገር ውሸት መሆኑን ምታቀው ወይ ጭራሽ አልተፈጠረ ነገር እንደሆነ ምታቀውና ለዚህ ነው ምን ምናየውና ምን ሰማው ላይ ዲጂታል ያሳዝናውጭ መሆን ባንዴ እሱ ይዘንልን አሁን ተብሏልሽ አመጣጡ በጣም ነው የሚገርመው አይ ግን ነበር አይደል እንትና ኮንሰርት ላይ አይ ሮፍናን ኮንሰርት ላይ ነበር ነበር አስቦ ከምንም ኖርማል ከደቡብ ክልል ውስጥ ትንሽ ቦታ ዘይ ነበር ዘፋይ መጥቶ ከኤከኖ ነው ከሚሉት ትልቅ አርቲስት ጋር ሰርቶ ከዛ ወደ ደቡብ ክልል ተመለሰ ወደ ሀገር ይመለሰ አዎ ብራም እንደዛው ባርስ ይሻለኛል ብሎ አስለ ኢቢኤስ አስለቅሶት በጣም ያሳዝ በነግራችን ላይ ቆይ ስለሱ ሚዲያ ነው አራዳ ሜክሲኮ ቲቪ ይቅርታ ግን እሺ አይ ምን አይ ያሰብከ ነበረው አላ ጥሩ ተመልካች ሊያመጣ ምናምን ይችላል ግን በዛን ሰዓት እንዶስ ያለክስ ያለውን እንኳን ቢቆረጥ ቢያስበይ ነበር ነው ዋናው እሱ ነው እሺ ከጨርሻለሽ ጋውን ስለ ዩቲዩብ ንግድ ያወራ እንዴት ነበር አይ ያው ቲቪ ነው በሚል ዩቲዩብ ነው የሚነግዱት እንዴ ብሎ ተረከፈ እንደ ሌሎች ሚዲያዎች እሱ ኢቢኤስ ብቻ አይደለም ሌሎች ሚዲያዎች መዝናኛ ፕሮግራምን ከማልቀስ ጋር የያዙት ነው በጣም ስም ቢተው ጥሩ ለምን ብለናል እኮ ማልቀስ በቃ ወይ እኛ ለ ኦኬ እሺ ላላ ማልቀስ ማናይ ሰው ማልቀስ አይደል እንዴ የሚያዝናናን እንደ ህዝብ አራ ባካችሁ እንዴ ልክ ነው ተስፋ የሆነት ቆይ አስተውላችኋል ለምሳሌ ቅዳሜ እሁድ ምን አሚደረጉ የመዝናኛ ፕሮግራሞች በአጠቃላይ የሆነ የርዳታ ፕሮግራም አላችሁ ከዛ የርዳታው እንት በጣም ያሳዝን መሆን ያለብሽ እዛ ላይ ለመረዳት በያስባለው የኔ አቋም ነው ከዛ ያስለቅሳሉ የመዝናኛ ፕሮግራም ነው የሚለው ርዕሱ የመዝናኛ ፕሮግራም ሌላ ቀን መከት ይችላል ግን ያዝናናናል ይቅርታ ማውዚ አንተ ምንም አይወላው አሁን በጣም ይገርማል ምንድን ነው ልጁን ተታበተ ሄዳ ብቻውን ዲስትሮይ ተረገ ያሳደገ የሆነ ሰውዬ ምናምን ታሪክ የመዝናኛ ፕሮግራም ላይ ማቅረብ ለተመልካች ፌር አይደለም ለምን አይ ሆፕ ግን ለማይን ሰው መቼም እነዚህ ጫካዮች አያስብልም ግን በጣም ነው የምጋራው ሐሳብህ ነው ሪኮንትራንኩ ይቀራል ጉም ፖንት ፕሮግራሙ ሰኞ ለት ይቀርብ ማክሰኞ ለት ይቀርብ ትኩረት እንዳያገኝ ይመስለኛል ግን ፖንቱ አ ትኩረት ግን ደሞ ይሄ ራሱን የሚያዝናና ያልከውን እስቲ አብራራለን እውላችሁ ባጭሩ ልንገራችሁ እሺ ይሄ ነገር መቼ እየጀመረው ጠይቁ ራሳችሁ ነው ጀመረ እኔ እንትና ነው ይመስለኝ ባል ፕሮግራም በግይዞ ምን ማልቀስ አው ይሄ እንደዚህ ይሄ ፕሮግራም ማለት እንደዚህ አይነት ነገር አ የተጀመረው በማን ነው በኢቲቪ ባለቤ ሾው አራ ኦኬ ታሪካ አመጣጡን ስማውን ከትልቅ ሰው አው እና ለቤ ሾው ሾው ከጀመረ በኋላ ይሄን ነገር ትሩሊ ያረግ ነበር ኦኬ ከዛ በኋላ ነው በጣም ብዙ ሰው የወደደው አለቤ ሾው ፕሮግራሙ እሁድ ቀን ነው አው የመዝናኛ ፕሮግራም አው ከዛ የደሃ አባት ነበር አለቤ ሾው የሚባል አው እሱን ሰምቻለሁ ከዛ እሱ ካለፈ በኋላ ቀጥሎ በቅርብ ጊዜ የተጀመረው በማን ነው በጄቲቪ አዎ ኦኬ ጄቲቪ ሲጀመር ግን እንደ ድሮ ቲቪ ቲቪ ቀጥታ የተመልካች ይሄ አሪፍ ነው ተብሎ ዝም ብሎ ትራንስሚት የሚደረግበት ታይም አብቅቶ ሰዎች የሚፈልጉት ነገር በዩቲዩብ ቪወርሺፕ
መታየት የጀመረበት ታይም ነበር። ሶ እሱ ከሌላ ከሚሰራቸው ሾዎች ይልቅ ይሄኛው የተሻለ ቪውየርሺፕ እንዳለው ሳይ ሞር ወደዛ መግባት ጀመረ። ሶ ሌሎቹም እሱ ነው እየተከተሉ ያሉት። ስለዚህ ያዝናናል ያዝናናል ምን እንተውና ሰው ማየት ይፈልጋል ይሄን ኮንተንት። አው ሁድ ቀን ማየት የሚፈልገው ያንን ነው። ዳታው ነው ሰፖርት ያለው ነው ያለው። ያ ያ የተወሰነ ግን እነሱ ማሳክ ሳይሆን እኔ ብቻ አልቸገረኝም አይነት ስሜትም ይሰጠናል መሰለኝ። ማለት ሪሌት እናረጋለን አንድ ሰው ነው አንዳንዴ ይሄ ነው በልብሽ መርዳት ማቺው ነገር የሆነ ሰው ተረድቶ ስታዩ ራሱ ሳቲስፋይንግ ነው። አው ሪሊፍ ሲያገኝ ማየትሽ እኮ ነው ዝናኛው እኮ ሰውየው ማልቀሱ ምናምን ሳይሆን ከዛ ሪዞልቭ ያረጋል ስቶሪው ወይ የሆነ ሰው ሄልፕ ያረጋል ወይ የሆነ ባልሀብት ይመጣና እንዲሰጥቻለው ነው ይላል። ያ ሳቲስፋክሽን ነው መዝናኛው ፓርት ያ እንደ ቪውየር ማለት ነው እንጂ ያሾፍኩ አልነበረ ግን ያ ያገብቶኛል ግን በጣም ግን መነሻ ላይ ያነሳው ማዝ ትንሽ ለየት ይላል ከዚህ አሁን ለምሳሌ እንደ አርቲስቱ አይነት ወይም ደግሞ ማልፈልጎ አይነት እንትን ፐብሊክ ወጣብኛለች ጋዜጠኛ አላ እንደዚህ አይነት ስቶሪዎች በትክክል ሊረዱ የሚገባቸው ሰዎች እና የተቸገረ ሰው ምናምን ያልከው አሁን የነገርከን አይደሉም። እሺ አይደሉም። አሁን ለምሳሌ የሆነች ጋዜጠኛ የቲቪ አቅራቢ የማትፈልገው እንትን ወጣባት ምናምን ቪዲዮ ወጣባት እሱ ጋር ማልቀስ ነው። እሱ የጎሲፕ ፍቅር ነው የወሬ ፍቅራችን ከዚህ ጋር መጣው ማልቀስ ነው ምንድነው ከዛም በፊት እንደዚህ ጋዜጠኛ አሁን እንትን የዲሽታጊና እና እነዚህ እንትኖች አይደሉም ግን ስቲል የማዝናናት እንትን አላቸው ማለት ነው። ለክሶ እንዲታይ የሚፈልግበት እንትን ግን እንትኑ ላይክ ሳይኮሎጂው ተመሳሳይ የሆነ ሰው የሆነ ነገር አርጓል ስለዛ ነገር ሰምተሻል ስለዚህ ወይም አይተሻል ዲሽታጊናም እንደዚህ ያረገ ተብሎ በጣም ብዙ ሰው እንትን ሲለው ነበር ልጅቷም እንደዚህ ያረገሽ ተብላ ብዙ ሰው እንዲህ ያረጋ ስለዚህ ያንን ነገር መታ ሪዞልቭ ታረጋለሽ ቲቪ ላይ ያ ሪዞሉሽን ኢንተርቴንመንት ነው ለኛ እና የሱን ግን ቢቆርጡለት ጥሩ ነበር የግል አስተያየቴ ነው ስቲል እዛ ላይ ቢሆንም ሪዞሉሽን ያ እንት የመዝና የሱ ስቶሪ አላለቀማ አላለቀም እስካሁን መጣ የሱ ስቶሪ ማለት ነው። አዎ ተመለስ ምስኪን አሁን እንት ነው ለኮ ምስኪን ሰው ነው በጣም አ ብን ሰማው ኖሮ ይቅርታን ጠይቀው እንዴ ይቅርታን ጠይቀው ይያልኩኝ ነበርው ቀደም ነው እና እኔ በምንድነው ግን ታቃለ በጣም ታሪክ ያለው ህይወት ነው ኖሮ ዝም ብዬ ሳስበው ትንሽ ያስቀናል። አዎ ዶክመንተሪ አሁን ያለክ ማለት ነው ማለት የምር በቃ የሚወራ ነገር ያለው ታሪክ ታቃል ለልጅ ልጆች የምታወራው ታሪክ ያለ የዛ አይነት ላይፍ በቃ የሶስት ጄኔሬሽን ላይፍ አንዳንድ በቃ ዝም ያለው ህይወት ደስ ይላል ነው ደሞ እኮ ማለት እንት ማይጠበቅበት ማለት እድሜው ምናምንም ስታይ ወጣ የወረደው ምናምን ነገር ስታይ በቃልኝ እዚህ ላይ ነው ምኖሮ ምናምን ይሄ አይነት ሰው ነበር ይመስለኝ ማለት 20ዎቹ ላይ ምናምን ሲሆን ገና ይጀምራል ነው ታዲያ 20ዎቹ ላይ አይደለም እሽታኪን ያለውና ከዛ በቃ ሰው መቼ እንደምትነሳው አጣቁ ለማለት ነው ከዛ ጌታ ህይወታችን መቼ እንደሚቀይረው ማይታወቅ ቢሆንም ግን ስለ ሰላም መስበክ ጥሩ ነው። በጣም ጥሩ መስበክ ጥሩ ነው። መጨረሻ ላይ ከአሸናፊዎቹ ጋር ከአሸናፊዎቹ ጎን ያረጋል ከሰላም ወዳሮቹ ጋር። አቤት ይሄንን እንዲ ኮት ምናምን አረጋል። ቆረጣ። እሺ ቆረጣ። አይ በፎቶ ምናምን ነው እናስቀምጥላት ይሄ ትክክለኛ አንተ ነው። ሌላ ሶ ከፌስ ፌክ ኒውስ ሊያስቸግረን ይችላል ምናምን እያልን ነበርና የፌስቡክ ሊከፍል ነው ሚል ዜና ሰምታችኋል? የትማክ last week ትልቁ መነ ሊከፍል ነው ሊከፈል ነው ነው ፌስቡክ ለኮንተንት ክሬተሮች ሊከፍል ነው ክፍያ ሊጀምር ነው። ምን ኮንተንት ክሬተሮች ክፍያ ማለት ሶ እንደ መጀመሪያ አካውንት ወደ ፔጅ መቀየር ምናምን ቆይቷል ነገር እሱ ነገር ግን እኮ እሱ ነው ሞኔታይዜሽን ነበር ብዬ እና እንትን አካውንት ወደ ኖርማል ፐርሰናል አካውንት ይሻላ እሱ ወደ ፔጅ ትቀይሩ ያለሽ ከዛ በኋላ ይከፍላል ምናምን አሉ። እና አንዴ የፌስቡክ መከፈል ከጀመረ ቆይቷል አይደል? ሁለተኛ እንትኑ ላይ ሞኔታይዜሽን ፕሮሰሱ ግን እስካሁን ድረስ እንትን ነገር ታቋለህ ምን እንደሆነ በምንድን ነው የሚከፍለው? ለምሳሌ ኢንስታንት አርቲክል ነበር ትተዋል አሁን እሱ ነው ባለፈው የነገ አይተናል አይ ኢንስታንት አርቲክል ይሰራ ነበር በፊት ትተዋል ከዛ በቪዲዮ አለ ስፖንሰርሺፕ ዲል አለ ያ በስታር በስታር እንደዛ እንደዛ ነበር የሚከፍለው። አዲስ የጀመረው ነገር አለ እኔ አሁንም ፌስቡክ ነው ይሰራሉ እንዴ እነሱ ሰዎች ላይክ ሜታቨርስ ማን ብለው ገንዘባቸው ያባከኑ አይደል? አዎ ሰውዬው ያ
እኔ ጃንገዲ ምን እንት እንደተባለ ብቻ ዜናው ወጥቶ ነበርና በጣም ብዙ ሰው ፔጅ ወደ ፔጅ ወደ ፔጅ እየቀየረ ነበር አካውንቱ ምናምን ነገር እና አሁን ሶ ዩቲዩብ በደንብ ይከፍላል ግን ቀንሷል ነገር ዩቲዩብ ክፍያ በነገር ላይ ሰምታልሱ ማስተዋቂያ ምናምን ነገር ላይ ፖሊሲ አፕዴት አረጉን እንዴ አዮነ ያህል ፐርሰንት ቀንሷል ድሮ ከሚከፍለው ሶስ ኖራል ዲቴልስ እናቀው ብቻ ለኔክስት ዊክ እናስቀምጣለን እና አይልኩም እንዴ ለንትን ቆይ አንዴ ለክሬተሮች መላክ ነበርባቸው እና ልቀዋል ምንድነው ቲክቶክ በጣም ይከፍላል ላይቭ ምናምን እንትኑ ከዛ አሁን ደግሞ ሞኔታይዜሽንም ይጀምራል ተብሏል 100 ሺህ ሰብስክራይበር ላለው ዩቲዩብ ይከፍላል ፌስቡክ መከፈል ካል ጀመረ ተተውት ሊወጡ ይችላሉ ህዝቦች ማለት ነው ምክንያቱም ክፍያ ሲባል በጣም ነው እንትኑ ዜናው እንትን ሆኖ ነበር እኛ ሀገር ብቻ አይደለም ሁላ ከየት እንደመጣ አላቅም ዜናው ብቻ ውጮቹም ጋር ኢሹ ሆኖ ነገር ነበር ኦኬ ሌላም ቦታ ነው ያ የውጭ ፌስቡኮች ላይ ይገብጭ ያየው ነበር ግን አይ ቲንክ ፌስቡክ ከ አፕል እንትን ካጠፋባቸው በኋላ ይሄ አፕል ዳታ መሰብሰብ እንደ ከከለከላቸው በኋላ ሞር ፌስቡክን ተተው ወደ ሜታቨርስ እየገቡ ነው ያ ብዙ ብር ያላቸው መስለኝ መከፈል የሚችሉበት አዎ እና ወደ ሜታቨርስ እየገቡ ነው ሜታቨርስ ላይ ከስኑፕ ዶግ ጋር ንመሬት መግዛት ምናምን ከፈለክ እንደዛ እንደዛ ያሉ ሰውን ግን አይ ዶንት ኖው ሜታቨርስ ምናምን ትገባላችሁ ጊዜ ኖራችሁ ገበያ መነጽሩ ምናምን anyways ግን ክፍያ ቢጀም እኔ አሁን እንትና ማርክን ብመክረው ከሰማኝ እሺ ሰው አይሰማም ይላሉ ማን ያቃል ክፍያ ቢጀምር ግን ጥሩ ነው እሺ የብሬን ኩል ማውራ ለምሳሌ አሁን ፌስቡክ በብላሽ ነው ዝም ብለን በነዛ ኮንተንት ክሬስት አድርገ የነበረው ምንድነው አይዲያን ሼር ለማድረግ ብቻ ነበር ራስን ፕሮሞት ማድረግ ብቻ አማራጩም ብዙ ስላል ነበር እዛ አሁን ዩቲዩብም እንትንም ቲክቶክ ቲክቶክን መከፈል ጀምሯል። አዎ። ስለዚህ ምን ይሰራል አንድ እንትን አንድ ኮንተንት ክሬተር የሚያረቀ ሰውዬ ፌስቡክ ጋር ምን ይሰራል? ምንም አይሰራም። ያ። ስለዚህ ትተን ከመጣታችን በፊት በዚሁ ሳንወጣ ደግሞ በተቃራኒ ትዊተር ደግሞ ከፈሉኝ ይያለን። ብሉቲክ አይታ አይትፎን ለራይቷ ክፈሉን ይያሉ እኩል ያረጉኑላችሁንም ሶ ከከፈሉላችሁ ይኖራል ራይት አልባል ነው ነው እንጃን ከፍል ማን ይከፍላል እነሱ $8 ቦር ግን እኮ ሐሳቡ ራሱ ማን ነው የብሉቲክ ሐሳቡ ራሱ የሆነ ሴሌብሪቲ አይነት እንትን ትንሽ ክብር ጥረት ያደረገ ሰው ብዙ ፎሎ ያለው ሰው አላ ብዙ ፎሎወር አለኝ ምናም አሁን ደግሞ በክፍያ ሲሆን አስበዋል ጭራሽ እንትን ነው የሚሆነው ይጨምራል ያንን ሴሌብሪቲ ስታተስ እንትን ቫልዩን ይጨምራል እና በቃ እንትና ይሆን ይችላል ሶ ከኢትዮጵያ ይኖር ማለት እኔ እንጃ ይኖራል ማን ያስተርቃል ይኖራል ባክ አይደለም ግን አሰው ስም ታ በየወሩ የሚከፈል ነገር መሆኑ ትንሽ ከባድ ያደርጋል $8 በየወሩ የሚከፍል ሰው አለ ማለት ነው ኢትዮጵያ ውስጥ ያ ባስከፍሉ ላለ ስለዚህ $8ን በአመት ትመጣው ስንት ነው የሚመጣው 72 ብዙ ነገር አንድ ላይ መሆን አለ አብረን ነው ለተባርጎ ብቻ ሶሪ 96 96 ኦልሞስት $100 ነው አይደል አዎ ደሞ ብር ስላለህም ብቻ ደሞ አሁን መከፈል እንችላለን ኢትዮጵያ ውስጥ እንደዛ አይነት ብዙ ነገር መገጣጠም አለበት አላ አንደኛ የሚያሰጥ እንትን ሊኖር ይገባል ስታትስ ሊኖር ይገባል ከዛ ነው መከፈል ብር ሊኖር ይገባል የክፍያ ሲስተሙን ቀላል ሊሆን ይገባል እና ከዛው ተመርጦ እንግዲህ የከፈለ ሰው የኢትዮጵያ ውስጥ ክፍያ ስርዓት በሌለበት መልኩ ትሸጣላናል አይደል ያ ባለፈው የመጀመሪያው ነው ሆኖ ሁለተኛው ኤፒሶድ ላይ እንትን አንስቼ ነበር ለምንድን ነው እኛ ጋር ሶሻል ሚዲያ ማይኖረው ምናምን ብዬ ነበር ታስተሳሰብ የማይኖረው አዎ ሶ ከዛ ካውርተን በሳምንቱ ምናምን የፋና ዜና ያየን ነበር አንድ ልጅ ምንድን ነበር እንትኑ አሪፍ ስምላት እንደው አረሳሁት ግን አይቼው ልክ ነበር አዜ ነው አዎ የሶሻል ኔትወርኪንግ ትን ፈጠረ እና የኢትዮጵያ ምናምን ተብሎ ከዛ እየተዋወቀ እና አንድ ሳምንት ነው የዘገዩት እንት እንጂ ቀጥን በማመጭ ባላው ነበር ሶ የኢትዮጵያ ከተጀመረ ፍሬንድ ቶክ አዎ ፍሬንድ ቶክ ነው ፍሬንድ ቶክ ኦኬ በአማርኛ ለምን አሉንም ግን የጓደኛው ሪ የጓደኛው አይ እዚሁ የተሰራ ስለሆነ I think በኋላ ወደ ኢንተርናሽናል እንትን ይሄዳሉ ለሎ ነው ያው ግን ስቲል ያን ነገር ላይ ጎዳ አይችልም ነበር እና ተደግፋላችሁ ኢትዮጵያ ሶሻል ሚዲያ ባለፈው ያወራንበት ነበርና ላይክ ብዙ አንግሎች ያሰብኩበት ነበር ከዛም በኋላ እሺ ለምሳሌ አሁን
يوتيوب يكفلال بلا تيك توك يكفلال فريند توك ميكفلن ببر نو يوتيوب انا تيك توك يا فورين كرنسي يامطا نو لاغريتو ግን ለምሳሌ ሁለት አማራጭ ይኖርልኛል ነኝ ኮንተንት ክሬት አረጋ ማስቀመጥ ከቻልኩ ሁለት እንት ሁለት ክፍያ ማገኝበት እንት ይኖርኛል ምንድነው መሰለ ጥሩ ነገር ለምሳሌ አሁን ዩቲዩብ ላይ የኢትዮጵያ ካምፓኒዎች አስተዋውቁም ብዙ አይደል ምን ይሉ ካምፓኒ ኢትዮጵያ የዩቲዩብ ካምፓኒዎች ዩቲዩብ ላይ ፕሮሞት አደረጉም ሶ ለዛ ነው የዩቲዩብ የኢትዮጵያ ተመልካች በበዛ ቁጥር ብዙ ገንዘብ ማታገኙ ከተሻለ ሌሎችም ኢትዮጵያ ላይ አስተዋውቁም ማለት ነው ግን እኛው ሀገር ላይ ለኛው እንትን ሰው ቴሌቪዥን በጣም ውድ ነው እንትን ማስተዋወቅ አንድ ነገር ተደራሽነቱም ያጠራጥርሻል ስንት ሰው እንዳየው ምናምን ነገር አታውቂ ይሄ ግን እንትን ላይ አናሊቲክሱ ይነግራል አናሊቲክሱ ይነግራሻል ከዛ ጥሩ ኮንተንት ያለው ማን እንደሆነ ይታወቃል ነው ስለዚህ እዚሁ አድ ያረጋል ማለት ነው ሱ ካምፓኒዎቹም ያተርፋሉ ኮንተንት ክሬተሮቹም ያተርፋሉ በኢትዮጵያ ገንዘብ ማን ይመክ ይደረጋል ማለት ነው ዳን ዩቲዩብም ከሰራ ተጨማሪ እንትን ይሉኝ ያለ ኮንተንት ክሬተር ለካምፓኒዎቹም ምናምን አሪፍ ነው ምናልባት ካምፓኒውም ኢንተርናሽናል ከሆነ ደግሞ ተጨማሪ ገቢ ያገኛል ማለት ገቢ ያገኛል ወደ ቤት ሀገሮች ይደም በሚሰራ ከሆነ ተጨማሪ ገቢ ተጨማሪ አድ ምናምን ያገኛል አንድ እሱ ጥሩ ነው ያ እንትን አርገን በኔክስት ዊክ ላይ ብንሰራው ደስ ይለኛል ፍሬንድ ቶክ ሚለው እንትን አይተን ኢዝ ኢት ኦልሬዲ ላይቭ እንዴ ሳይን አርገን ሳይን አርገን ምናምን ሪቪው ብንሰራ ጥሩ ነው አሪፍ ከዛ ልጅንም እንጋብዛለን ጥሩ ይመን ይመስለኛል አሪፍ አይደል ያ ኢት ኢዝ ወርኪንግ አገርም አረ framedtalk.com framedtalk እና ለክል ሻሎ ሊንኩን በጣም እንትን ጥሩ ነገር ነው ሰው ተመልካቾች ብታዩትም ጥሩ ነው አሳጀስት እናርጋችሁ አሪፍ እዩትና ንገሩን እስቲ እናንተ ምን ተሰማችሁ እንዳሰባችሁ ያ ወዶአን ነው እንትናችሁስ ከዛን ገባን አልገባንም አይደል ከመግባታችን በፊት የማራናታ ባለፈው ሳምንት እንግዳችን የነበረው ማራናታ ተገኝ አፍሪማ ላይ እስካሁን ኖቬምበር 10 ነው መሰለኝ እንትን ይላል የተባለው ሚያልቆ ስለዚህ 5 ቀን አለ አሁን እና በየቀኑ 5 5 መምረጥ ይቻላል ኦኬ 5 ጊዜ ማለት ነው 5 ኦኬ 5 ሰዎች ከ5 ካታጎሪ ወይም እንደዚህ ነገር ኖ 5 የቮት ማድረግ ይቻላል 5 ራሱን አንዱን እንት ራሱን አንዱን ኦኬ ስለዚህ 5 የቮት ማድረግ ይቻላል afrima.org ላይ ሰዋሰው የሚለውን ክሊፕ በቤስት አፍሪካን ቪዲዮ እየተዳደረ ነው እና ምረጡት አትርሱ afrima.org ባለፈው ብዙ ፕሮሞት አርከናል ቢያስባሉ አዎ በደንብ ምረጡ በደንብ ምረጡ ነገም ምረጡ ከነጎሪያ ምረጡ አዎ ምረጡ ባይሆን አንድ ከየንቱኑን ስቶሪ ትንሽ አውርተን ወደ ዋናው ጉዳያችን እንገባለን የ ሆቴል ላይ ምናምን ነገር የነበረ ገጠመኝ ነበር ያወራሽ አዎ ኢንስታግራም ላይ ነው ያየሁት እና እንትንሽ ልጅቷ አዎ ልጅቷ ምንድነው ሻራተን እጂ ሂሌ ዲቃዳዳ ውስጥ ገብቶ ወደኳልች እና አይ ቲንክ ነጮች አሉበት ቴብልን ሳትነካቀርም እና እኔም በማንሳት ፋንታ ተነስተሽ ውጪ አለኝ ባውንሰሩ መጥቶ አይነት ነገር ነው ስቶሪው ማለት ነው ሸራተን አዎ ብቻ ምንድነው ከዛ ጋር አያይዘም ታየው ነገር ትንሽ እዚ ከተማ ውስጥ ነጮች በተለይ ደግሞ ትንሽ አላ ውድ ይሆኑ ኤክስፔንሲቭ ይሆኑ ቦታዎች ላይ የተለየ አይነት ትሪትመንት ያገኛሉ ነጮች ከኛ በተለየ አይነት ሐሳብ ነውና አጋጥማችሁ ያቃል? አዎ እኔ ማዘርቤት ምናምን መገበው አዎ የሆነ ካፌ አንድ ቀን ሰው እየጠበቅኩኝ ወንበር ልቀቅ ተብያለሁ ለፍረንቾች የምር አዎ ዋው እኔ ሲፈትሽኝ ተብሳይቼ አቃለሁ ማለት ፊልም ላይ ነው ጀመራችሁ አጋጥመኛ ያቃል ነበር ከዛ እኔ ስገባ እሱን አሳለፈው ያለፈተሽ ነው እየተፈተሽኩኝ ከዛ ደሞ ከሰውየው ጋር እንትን እኔም በራይድ እሱም በራይድ ነው የመጣውና እኩል ነው ወርደ ምናምን ነገር እንዳዘቀየው አላ ከኋላ ነው ከዛ ሰርግ ጋር ምናምን ብሮ እሱን አስቀባው እና እኔን ፈተሽኝ ማለት ነው ቤተሰብ ይሆናል አንስ የምርህ ነው እንዴት እንደተበሳጨው አያ እኔም ካፌ ደዛ ተብዬ ተነስተባል አ የምርህ ነው አ ተነስተኝ አልተነስተውም በርግጥ ግን አ ተነስ ሁለት አይነት አፕሮች አለ እንደዚህ አይነት ነገር ሲገጥምሽ አንደኛው ጮክ ብለሽ ሲን መፍጠር ነው አዎ ሲን መፍጠር ስጥሩ ነው ደግሞ ምንም እንዳልሰማ ጆሮ ዳባ ልበስ ማለት አዎ ሶሪ ካፌው እንደዛ ነው ያረኩት አይቼው ምንም አላልኩም በቃ አዎ እና ሰዎች ምን እንደሚሉ ግራ ይገባቸው እንደዛ ትሪት እንዳረጋ አጠብቅማ ስለማጠብቅ እንትን ጋርደን እንትን ብለው ነው በቃ ብዙ ቦታ ግን ይቅርታ አርጉልኝና በጣም ብዙ ጊዜ ሚስትሪክት ድርግ ያለው ሸራተን
አረ ዋው ዊዛውት ፈረንጅ ምናምን ሳይሆን እንዲሁም ራሱ ምን ለምን ላይክ ደረጃውን አትወጣም ትባላለ አንድ አንድ የምርህ ነው አይቻለም ወደዛ ሜድና የሚላለ እንደነገርኩሽ ያው ይግኖራሽ ሜድ ነው ስም አይ ሲን መፍጠሩ እንዴ ነው አመክራው አታቀም ሸራተን ውስጥ ነው ነው አይ ነው ሲሰድ አይ ሌላ ቦታም ሊሆን ይችላል አቃሉ ባንክ ሲን መፍጠር ለብሽ ባንክ እንዴት እንደዚህ እንትን ትሉኛላችሁ ምናምን ሲን ስትፈጥሩ ደሞ ባንክ ቤት ገንዘብን ስጡኝ አሁን ነው ያላችሁ ፍጠሩ ኦኬ አንዴ ምን ሆነ መሰለሽ እንዴ የሆነ ብር ልኬ ነበር በስልክ እሺ እና በሞባይል ባንክ ባንኩን ስመጥራት አልፈልግም ላኩኝ ብሩንና አልደረሰም አሃ ከዛ ምናልባት ስልክ ቁጥር ተሳስቼ ነው ብዬ እንደገና ላኩት አልደረሰም ወደ 20 ሺህ ብር ምናምን አካባቢ ሆነ የላክ ከዛ ሄድኩኝና ባንክ ያው አውቶማቲካሊ ይመለሳል አለኝ ባንክ እሺ ጠበቅኩኝ ሳምንት ሆነ ከዛ ሳምንት ሲሆነው አልተመለሰም ባንክ ሲሄድ እኛ ይሄን ሲስተም ሃንድል አናደርግም በምንድን ነው ይባል የራሳቸው ነው ሆትላይን አለ አይደል 9 ምናምን ቁጥር በሱ ሄድኳርተር ጠይቃቸው አለኝ እሺ ሄድኳርተር ደውዬ ስጠይቅ አይሄንማ የባንኩን ያወጣህበት ድርጅት ምንድን ነው አካውንት የከፈትክበት ሄደን ነው እንትን ማለት ያለብህ አሉኝ እሺ ሄድኩኝ ከዛ ሲሄድ ኦ ይሄ ቀላል ነው ፎርም ሙላና ይመለሳል አሉኝ እሺ ስንቴ ነው ላከው አራቴ እሺ አራት ፎርም ሙላ አራት ፎርም ሞላውኝ ሰጣኋት ከዛ ወር አለፈው ተመልሼ ሲሄድ ፎርም ሙላ አልኝ እንደገና ይሄማ በፎርም ነው የሞላውትስ ፎርም አይሱ የለም ጠፍቷል አሉኝ ከዛ በኋላ ሳይ በቃ የሚሆን ነገር አይደለም ኦልሞስት አራት ወር አምስት ወር ሆኖታል ወይ መተው እሺ ሄድኩኝና እሺ ማናጀሩን ማናገር ፈልጋለሁ አልኩኝ ከዛ ማናጀሩ የሆነ ነገር ያረጋል ይሶራል ከዛ ይሆነ በቃ ሁሉ ነገር የሚያወሱም ዝም አለ እንደማያዋጣ ተረዳውኝና የሰውየውን ተረቤዛ ይዤ ድዋረቀ ጓ ምንድነው መሰሩት እዚህ ሰርቪስ ማጥ ደረጋ ተበጠበጠ ባንኩ ከዛ ሰውየው መጣ ምን ነው ምንድነው አይ እንደዚህ ይሄን ያልቆቻል ተረጋጋ ምናምን አለኝ እኔ ተረጋግቻለሁ በደዛ ገንዘቤ ምናምን ቆጥ ያረኩት ባንኩን እሺ ምንድነው ችግሩ ይሄ እንደዚህ መቼ ነው እንደዚህ ሆኖ በዚህ ቀን ገባ አየው ኦኬ ብር ነው እሺ ያለና ቁጥብቀኝ ቁጭ ብላል ያኛውን ራሱን ፎርም ራሱ ሞልቶ በብሩ በስሜ ምናምን እዚች ጋር ፈርም አለኝ ፈረመ 5 minutes later ብሩ ተመልሶ ገባ እንዳል የዛኔ ያልቀላል ነበር ወይስ የዛኔ ያልቀላል ነበር የሆኑ ነገሮች እኔ ብላስት ዊክ ቀርጸን ስንወጣ ኤቲኤም ቆርጦብኛል ነገር ያለው እስካሁን አልመለሱልኝም እና ከራሳቸው ባንክ በራሳቸው ኤቲኤም በራሳቸው ባንክ ነው እንት ነው እና ደወልኩኝ በ24 ውስጥ ይመለሳል አለኝ ከዛ በኋላ አሁን ሳምንት ነው ማለት አልተመለሰም ምንም ነገር እና አንዳንድ ሲስተሙ እንዳልከው ሲን መፍጠር ምናምኑ ያው ከዚህ በፊት ታስታውሱ ከሆነ ሆቴል ላይ ባይሆን አንቺ ስቶሪኝ ይመጣልኝ እንት ፌስቡክ ላይ ድሮ ከነበርክ ታስታውሳለህ ቢያስባል የሆነ ሆቴል ሴቶች አናስተናግድም ብሎ አዎ ታስታውሳለህ ስንሽ ታስታውሳለህ እና ሴቶች አሁንም እንደዛ ነው አረባክ አዎ ሰው ምን መሰለሽ እንት ማለት ሴት ለብቻዋ ሄዳ አትጠቀምም እዛ ሆቴል የተባለ ሆቴል ላይ እና ከዛ ለምንድን ነው ምናምን ስትባል እዚህ የሚመጡ ባለ ሀብቶችን ለማጥመድ ነው እዚህ የሚቀመጡ ሴቶቹ እና አገልግሎት አንስጥ ምናምን አሏት። ከዛ እንደ አጋጣሚ የተጋጫት ሰው ጥሩ አልነበረችም። ትልቅ ሰው ነች። ትልቅ ሰው ነች። ጻፈች። ከዛ ቦይኮት ተደረገ ምናምን ተዘጋሱ ሆቴል አለ። አለ። ግን በጣም ኪሳራ ምናምን ደረሰበት አስተውሰለ። ምክንያቱም ሆቴሎች ከሚቲንግ ምናምን ነበር የሚያገኙት እና በጣም ብዙ ሰው እንደዚህ አይነትም ማድረግ ይችላል። አይ መጀመሪያ ላይ እንደ ማስታወቂያ መስሎኝ ነበር። ምን? ማለት አለ። ለየት ብሎ መገኘት የጥሩ ማስተዋቂያ ነው ለሆቴል አይነት ነገር መስሎኝ ነበር ስታስበው ደግሞ የእውነት ኢሹ ሊሆን ይችላል አይ ነው ሴቶች መተው ዛም ይቀመጡና እንዲምፈጠር አዎ ከዛ ሶስተኛ ላይ ደግሞ ስታስበው ምንም ቢሆን ማቶስ ነው ሳኔ ነው ሴቶች አይመጡም ማለት ብቻ አሁን ተዘግቶ አይደለም አለ ሆቴሉ አለ አዎ እንደዛ ነው ሆቴሉ ምን አለ መሰለሽ እንደዛ አይነት ኢሹ ገጥሞት ነበር ሆቴሉ እንደዛ አይነት ኢሹ ከዛ ሲገጥመው ግን ከዛ በኋላ ይው you know like service የሚጠቀሙ ሰዎች complain ምናምን the way they handled it like ሴት ሆኖ የሚጠቀም ሰው ሲመጣ ውጡ ምናምን ብለው ማመናጨቅ ገቡ። ከዛ በኋላ ነው እንግዲህ አስቢው ስንት ሰው እንዳመናጨቁ ያ እሷ ከመገንታቸው ልጅ ጋር እስኪደርሱ ድረስ ማለት እና እናስተናግድም እናንተ እናቃቸዋለን እናም ብለው ሁሉ ቃሉን ሎቷቸዋል ዋው ያ እና ሰው ምን ሲመጣው
በተለያየ እንትን ማድረግ ይቻላል ነገር አይ ቲንክ ይቅርታ ምናምን ጠይቀው ነበር ለሱም ሶሻል ሚዲያቸው ላይ ግን እንደዚህ አይነት ትሪትመንት ምናምን ሲያጋጥም አዎ ግን እንደዚህ አይነት ሰዎች ያስፈልጉናል እንደቅመም ናቸው ያው ለት ያ ትንሽ አስደንግጣ ይመልሱላል ምክንያቱም እንትን ሲኖር አ በተለይ በእኛ ሀገር ሁኔታ ትንሽ አላ በቃ ወይ ህግም ካልያዘ ሞራልን እንትን ካላለ ከባድ ነው አንዳንዴ የማይሆን ነገሮች ተሰማለና እንደዚህ አይነት ሰዎች ግን ወደ ሊናቸው ይመለሳል እንትን ሚሎ ኮንሰፕት በደንብ ፕሮሞት ማድረግ አለበት ሲቲዝን ጆርናሊዝም ይባላል አሰባላ ሶ በየሁሉም ሰው እየደበት ጋዜጠኛ ነው ምናምን ሶ ስልክ አለሽ ምናምን ሶ አሁን ደም ተለምዷል ቪዲዮ ምናምን ቀርጾ ጋዜጠኛ ነው ሁሉም ጋዜጠኛ ነው ነገር ነውና በደንብ መለመድ አለበት እንዲህ አይነት ነገር ሲያጋጥማችሁ ቀርጻችሁ በጽሁፍም በፎቶም ግን በደል ከደረሰ ወደ ዋናው ጉዳይ سنመለስ ግን እቺ ልጅ ሱ ማረግ የለባትም ሸራተን ጫማ ስለገባ ቀዳዳው ውስጥ ማለት መክሰስ የለባት እንትኑ እንትን ፍሎር ራሱ አመጪ ስላልሆነ ለሂል ጫማ ማይሆን ፍሎር ሰርተው ሲያበቁ አው ለዚያም ዲያስፖራ ነች አይ ቲንክ ኮንሲደር ማረግ ትችላለች መሰለኝ የሰማሽን ከሆነ እንዳትፋቻቸው ብሎሻል ተስፈሽ አቅፈስረናል ለማሪዮት ሆቴል ስለተሸጡ ጥሩ ብር አላቸው አረ ተሸጡ አዎ ማሪዮት ሆቴል ናቸው ስለዚህ ያለሽበት ዲያስፖራ ሆይ አለሽበት ድረስ ሄደሽ መክሰስ ትችያለሽ ብዙ ፎሎወር ስላላት እንደውም ይገርም የተለያየ ቦታ ላይ አይቻለሁ ይሄን ነገርና ኦኬ ጥሩ እንትን ያ ላይክ ጥሩ ሰዎቹ መልሰው እንዲያስቡት አላ ለምሳሌ እንደዛ አይነት ነገር ሲፈጠር የግዲያንን ሰው ማባረር ምናምን ላይሆን ይችላል ወደ ውስጥ መመልከት ሊጠይቅ ይችላልና ለሌሎችም አሪፍ ነው መልክት አዎ ግን ሆቴል ለምሳሌ የ ቅድም ያወራ ነው አሁን ላይክ እንደዚህ ሴቶች እንዳይስተናገዱ ምናምን እንትን አለው ላይክ እንዲህ ስለተቸገረን እንዲህ አለው ግን የወደቀ ሰው ዩር ኢንስታንት ሪአክሽን የትም ቢሆን ወፈረጅ ተረጴዛ ተለካለሽ ነው ብሎ አሰጣጥ እንዴት ያስቡት ነው ተነስተሽ ውጪ አለኝ ነው ያለችው እና ያለቀሰሽ ነው ምናምን ልጅቷ ደግሞ ቆንጂዬ ነሽ ታሳዝናለች እና ያ ነው በቃ እኔ ራስ ሁለት ቆንጆ ማመናጨቅ ባራቱ ከባድ ነው ሶስት እና ደግሞ ነገሩ ስንመጣ እንትን ነው አይ ቲንክ የሆነ ነገራቸውን ደፍተሻል አይነት ነገር ይሁን ብቻ ቴብላቸውን ነክተሻለው እና ለሌሎችም ትንሽ እንትን ይሆናል አላ ነቃ ብለው እስቲ ያለውን ነገር እንዲያው እና ደግሞ ስቶሮች ውስጥ ራስ ታያለ ዝም ብሎ ግሮሰሪ ስቶር ያ ከተማ ውስጥ አሁን ጥሩ ሱፐርማርኬት ምናምን ባህሉ እየተለመደ ነው ሰው በፊት ማንሄድም አሁን ልንሄድ እንችላለን ሰው ጥሩ ትሪት አድርጉን ለማለት ነው ምን ይታወቃል አዎ እና ምንድን ነው መሰለ በአስተያየታቸው ታያለ ምናምን ቀምታነሳል ይመስላችሁ ይችላል ጥንቃቄ ማድረግ ጥሩ ነው ግን እንትን ነው መሆን ያለበት ለሁሉም ተመሳሳይ የሆነ እንጂ ነጭ ሆነ ዚም ሀገር ያንን እንት ልታገኘው ምችል ከሆነ የነጭ ፕሪቪሌጅ ልታገኘው ምችል ከሆነም ዶ ፖይንቱ አልተወረ ምንድነው አልተገዛንም የማለት ስትጂ ደግሞ ያው እንዲው በተመሳሳይ ምናልባት እንግዲህ ካታነሻለሽ ተብሎ ይከተልሻል ዚም እንደዚህ አለ በነገራችን የትጂ ልዝናና ምናምን ነገር እዛ አጋጥሞሻል እንትን ይያልሽ ኦስትሪያ አዎ መጀመሪያ አካባቢ ቶሎ አይገባህም እሷም ብላክ ብለው መከተላቸው ግን አያሳዝንህም አይ ትጠቁራለህ እዛ ትጠቁራለህ እዛ አስበዋለ እኔን ቢከት አንተማ አትገባም ኤርፖርት ነው ደመደም እኔ ገጥሞኛል እኔም አክቹሊ አረ ዩሮፕ ና ኖ አንተ የሌባ ፌት ነገር ነው ያለ አረ ተው ብዙ እንለያያለን ሸራተን ካሰቃዩት የኔና የሱ ባንክ ካሰቃዩት ከኔ ነው ማለት ነው ችግሩ ካንተ እኮ ነው ለምንድን ነው የምታስቸግረን አይ የኔ እንኳን አልስማማ እና ድሮ አይገባኝም ነበረ ይሄ የሚከተል ሰውዬ እንደዚህ የሆነ ሱቅ ከብተህ ከዚያ የሆነ ፈረንጅ ምናምን ታጅቦ ምናምን ልህታል ወይ እንዴት ጥሩ ሰው ነው በእናትህ ይህን ነው የምፈልገው አግዘኝ እስቲ በር ላይ ቢፈትሹ ይሻላል እኔ አሁን ስቶር በተለይ ምንም ምቾት አይሰጥም ሰው እንትን እጅን በቃ ላይክ እንቅስቃሴ ባረኩ ቁጥር ሳይ ደስ አይልም ምቾት አይሰጥም እና ያጋጥማል ቅድም ለጠየከኝ መጀመሪያ አካባቢ ልብ ብዬ አላየውም አላቀውም ኤክስፖዝድ ሳትሆን ስቀር እና ያው የተሻለ ያው አለመገዛታችን የምንለው ነገር አለ ቅሪቱ አለ ያው ምን ችግርም ቢኖር ማለት ነው ማለት ከዛ ነገር የመጣ እንትን አለ እዚህ ጥሩ ነው ላይክ እኩል ነን ብለን እናስባለን ምናምን ሳይታወቀ እና ቆይተ ምናምን ግን ትረዳለ
በጣም ሳብትል የሆነ ነገሮች ራስ ይገባል። በቃ ትንሽ የሆነ ሳርካስቲክ ነገር ሲናገር ሰው ምናምን አይቆረቆራሉ ደወደ። አዎ ወይ ቆይቶ ነው እንጂ ወደ ቤት ሄደ ምናምን እንዲያለኝ ለዛ ነው እንዴ መጨረሻ ላይ በቃ ቡሊስ ያጋጥማ አንተን ቡሊ ትሆናለ። አዎ በቃ አንተን ጠብቆ ነው የሚሄደው ሂደቱን ጠብቆ ነው የሚሄደው። እንትን ነው ወደ ሌላ ሀሳባችን እንግባ። ይሄኛውን ሀሳብ እንኳን ጓደ ተስፊሽ ናቸው ያመጡት። ሶ ሳፋሪኮም እና ኢትዮ ቴሌኮም ቢፍ አላቸው ማን በል ነው ወይ ጥያቄ ነው አላቸው ወይ እንትኑን ማስታወቂያ አዲስ ተሰርቶላቸዋል። ኦኬ እና እንዴት እናሳይ እንችላለን እነሱን ቢል አንችልም ኮፒራይት ይሽዋል አለ አይደል ሜቢ ስኒፔትስ እናሳያለን ምን ያወራው ነገር ወይ ያለበትን እንንገራቸው ኖ አይ ስኒፔትስ እናሳያለን እሱን ብናሳይ ጥሩ ነው። ብቻ ሰማያዊ ባስ እና አረንጓዴ ባስ ይታያል ማስታወቂያው ላይ እና አረንጓዴ ባስ በፍጥነት እየሄደ ሰማያዊ ባስ ደግሞ ወደ ኋላ እየቀረ ነው የሚታየው እና ያው ሲኒማቶግራፊ ፊልም ምናምን ነገር የሲምቦል እንት ነው አይደል ሲምቦሊዝም ነው ሲምቦሊዝም ነው አንደኛው እንት ነው ኳሊቲውና ምን ለማሳየት ነው የተፈለገው ምንድን ነው ለማለት ነባር ዘመዶቻችን ናቸው ይሄንን ጉዳይ ተውታል ወይ አረንጓዴ ባስ የድሮን ትንሽ ተለቅ የሚለውን ሰማያዊ ባስ ሲቀድሞ ያሳያል። አዎ ደግሞ ትልቅ ነው ሳይዙ ሱራሱ ትርጉም ይኖራል መሰለኝ እና ማስታወቂያው የሚጀምረው ልጅ ተወልዶ እና ቤተሰቦቻቸው ለቤተሰቦቻቸው ልጁ በሰላም ወለዱን ለአያታቸው ምናምን ሲናገሩ በስልክ ምናምን ገንፎ ሲቀርብ በቪዲዮ ኮል እና ሁሉ ነገር አረንጓዴ ነው ላይክ እንትን የማርኬቲንግ እንትን ስለሆነ ማለት ነው አረንጓዴ ነው። ከዛ ኳስ የሚጮቱ ሰዎች አሉ እነሱም ሁሉ ያሉ አዋሳ ከተማ አለ ብዙ ዘመድ ነው ያለው ልጁ እንደ አሸዋ ተበትኗል በየቦታው ዘመድ አለው። ከዛ በኋላ እነዚህ ዘመዶች ይህን ዜና ከሰሙ በኋላ ወደ ልጁን ለማየት መንገድ ሊጀምሩ ሲሆን ሁለት አውቶቡሶች ይታያሉ እና አንደኛው አውቶቡስ አረንጓዴ ነው ሁለቱም ቅጥቅጥ ናቸው ደግነቱ ያ ተመሳሳይ እንትን ነው እና አንደኛው አውቶቡስ ደግሞ ሰማያዊ ነው። ከዛ ሰማያዊው አውቶቡስ በግመሎች ግመሎች ያሉበት ቦታ ላይ ሲያልፍ ይታያል። ከዛ አረንጓዴው አውቶቡስ ያንን ሰማያዊ በነጭ አውቶቡስ ቀድሞት ይርስና ሰዎች አረንጓዴ አውቶቡስ ላይ እነዛ ቤተሰቦች አረንጓዴ አውቶቡስ ላይ ተጭነው ልጁን ለማየት ሲሄዱ ይታያል። ማስተዋወቂያው ይሄ ነው። ይሄ ነው። አቀ ይሄን ምቻት ነገር እንደው ይሄ ነው። ማን ነው አውቶቡስ ማን ነው አውቶቡስ ቢለው? አይ ግጥም መስላል። እና እንትን ድሮን ሳይሆን አሁንም ይኖራል ያስባለሁ። ኮካና ፔፕሲ እንዲህ የሚፎቃቀሩ መወራረፍ አለ። አዎ ይነቃቀራሉ ምናምን ማስታወቂያዎች እና እኛም ማከር ይህንን ነገር ልናየው ነው ካለ ማይታ በቃን እሺ ያ በጉጉት ፎከር ሲያ ማለት ምጥሩ በጉጉት ተበቃለ እንትን አይሆንም አይደል ስም ማጥፋት ምናምን ይሆናል እንደዚህ አይነት ነገር አይ ኢትስ ቱ ሲምቦሊክ አይሆን አይደል አይደል እኛ ነው የሳጋሽ ማለት አይቻለሁ። አይ አሁን ለምሳሌ ይህንን ነገር እኛ ፈጥረናው ነው ሊሉን ይችላል ስምላችሁ እኛ እየተረዳ ነው እንደዚህ አይደለም ሐሳቡ because አንደኛ ቀጥታ በስም የሚጠራ ድርጅት የለም በሎጎ የሚጠራ ድርጅት የለም it's just symbolism እና understanding ሊሆን ይችላል እናንተ የተረዳችሁበት መንገድ ነው ሰማያዊ ስለያያችሁ ግን በጣም ለዓለማየት በጣም የሚያስቸግር ነው ማለት በጣም ትረዳዋለህ አዎ ማለት እንደዚህ ሲምቦል ምናምን እንትን የሚል ሰው በተለይ እና ነገረኛ ሰው ያሰው ማረን ሰጥቻለሁ እና በጣም ግን እናንተ ናችሁ ወሰለ መጀመሪያ የገባችሁ እሱና አንድ ጓደኛው ናቸው ያዩት ከዛ ላከልኝ አይ ልኮልኝ ማስታወቂያው አይቼው አልመጣልኝም መጀመሪያ ሐሳቡ ኦኬ ምንድን የሚለኝ ይሄ ልጅ ምናምን ብዬ አንዴ ስለክልኝ መጀመሪያ እሱን ያዩት ከጽሁፉ ቀድሜ ማን ነው ኦኬ እና ትንሽ ተወዛግቤ ነበር ያ ከዛ ድጋሚ እንትን ስል ነው የገባኝ ትንሽ ነገረኝነት ይጠይቃል ነገረኝነት ይጠይቃል ግን ሐሳቡ አለ ሐሳቡ አለ አይለክ ሳየው ተጀመረ በክፉ ልቦና ባይሆንም ሐሳቡ ተገልጿል ለመባል ተፈልገው የመልስ ምታችሁን ብናየው ደስ ይለናል የመልስ ምቱን እንጠብቃለን ማስታወቂያውን ታሰሩን ከፈለጋችሁ አለን ለመልስ ምታ አይዲያ ያዘጋጅተናል ለመልስ ምታ አይዲያ ስክሪፕቱን አመን አለን ከፈለጋችሁ
ችግር የለም ብዙ አይዲያዎች እየመጡልኝ ነው አራሱ ይሄ ታወር ሼሪንግ ምናምን አለ አይደል አዎ ካስ ይሰቀል ማሰይት ካፍ ተደርጎ ካስ ይሰቀል ማሰይት እንችላለን ኤኒዌይስ ሌላ እንደዚህ ሰሞኑን ዝግብ ውስጥ ያየኋቸው ካምፓኒዎች ኢቲቪ እና ሱፐር ስፖርት ቢፋ አላቸው እነሱ ጻብ ላይ ናቸው እነሱ እንደውም በመግለጫ ነው ስፖርት ስፖርት መግለጫ ነው ያወጣው ባህላል ነው የተጣጣ አዎ እሱ ባህላል ነው እና ማስጠንቀቂያ ማለት ነው ከሳለ ምናምን የሚል ነው ሶ ምንድነው ነገር ያለም ዋንጫ ከ15 ቀን በኋላ ይጀምራል ካታር ስለዓለም ዋንጫ ኔክስት ዊክ በደንብ እናወራለን እናንተ ቆስ አጣዩ አጣይ አላይም አረ ለምን እኔ ራሱ እንዳሰብኩ አላቅም አላይም እውነት ቆስ አጣይ አላስብም እኔ አሁን ሶ እኔ ነኝ ስለዓለም ዋንጫ እዚህ የመጣ መንስራውን ልቀን ነው የምወድባችሁ እና አወራለን ችግር የለም አይቼም እናወራለን ሶ ሚሞሪ አይኖርሽም ዓለም ዋንጫ ምን ማለት ያጣይ ጭራሽ እንትኑን ሙዚቃ ምናምን ከዛ ጋር የሚኖርትን አካባካ ምናምን አንተ ቆስ አይታል ዓለም ዋንጫ ይታል አይቻለሁ አዎ እንደ ዓለም ዋንጫ ማለት ነው መቼ መሰለ እስከ እንትን ድረስ አይቷል ጀርመን 2008 ወር 2006 አረባከ እንዴ ኮያን እንደ ጀመርኩት ልዩነት ይላል አስተላለፈ አዎ እንደ ያስረከበ ዓለም ዋንጫ ምን የሚጀመር ነው እንዴ ዝም ብለ ነው መታየው ኖ ማለት ኳስ ራሱ ማየት ጀመርኩት ግን ዓለም ዋንጫ ታይ ነበር ያ ነው እድሜ ነው የነገርኩ ያለው ማለት በሚተላለፍ በሳል ላይ እንችላላ ብቻ ቆይቶም ብቻ ዓለም ዋንጫን ተከታተልክ እንደዛን ፖይንት ኖ አኔ ወለ ያለም ዋንጫ አይነበረ ያለም ዋንጫ ሁሉም ሳይል ኳስ አይየም አላየም አዎ ያለም የሚታየው ካቻ ለዛ ኳስ የጀመርከው እና አርሰናልን ሊሆን ይችላል አዎ አዎ ሶ ምንድነው እንትናን ሶ አርሰናል ማይት ጀመረ ከዛ ሄናሪን በጣም ወደድኩ ከዛ ሬሲ 6 ነው ሬሲ 7 ነው ሬሲ 6 ነው አዎ የጀርመን አዎ ሬሲ 6 ሬሲ 6 ነው ሶ ሬሲ 6 የጀርመኑ ዓለም ዋንጫ ላይ ፈረንሳይ ከጣሊያን ነበር ያለም ዋንጫ ፋይናል ያደረሱት ተሸነፈች ፈረንሳይ ዚዳን በቴስታ ተማቱ እና አለቀስኩ አለቀስክ? አዎ ከሄነሪ ጋር ያለኝ እንትን ቶክሲክ ነው ሪሌሽንሺፓችን ጋር 8 አርሰናል ድጋሚ ዋንጫ ተበላ ከባርሳ ጋር አለቀስኩ ምንድነው ችግር አንተ ቶክሲክ ነው ሪሌሽንሺፕ ኤኒዌይስ ስለ ዲስቲቪው እናውራ ሱፐር ስፖርት ያለም ዋንጫን እንትን ክፍያ ፈጽሞ የማስተላለፍ ሙሉ መብት የተሰጠው ለሱፐር ስፖርት ነው እሺ ኢቲቪ ደግሞ ካለፈው ሳምንት ምናምን ጀምሮ ማስተላለፍ እንጀምራለን በኢቲቪ መዝናኛ ቻናላችን ላይ ያለም ዋንጫን የጥሩ ያለም ዋንጫን አስተላልፋለን ያለ ማስተዋቂያ ጀምሯል እሺ ደን ሱፐር ስፖርት መጣና እኔ ነኝ የማስተላለፍ መብት ያለኝ አገር ውስጥ ኢትዮጵያ ላይ ዓለም ላይም አገር ውስጥ ማለት ነቃ ሶሻል ያለኝ እኔ ነኝ እዚህ አገር እና በማንኛውም ሁኔታ ለምሳሌ ሰብሰብ ብሎ ማሳየት እንደ እንት ዲስቲቪ ቤት ዲስቲቪ ቤት ነው ይሁን አላቃ አይ በትልቅ ደረጃ እንደ ኮንሰርት መሰለ አይነት ነገር ማለት ያለኛ ፍቃድ ማሳየት በቴሌቪዥን ማስተላለፍ ምናምን ነገር በህግ ያስጠይቃልና ከፍለልበት ነው ማሰልፍ አትችሉም አሉ። ማካያቱ ሂሳብ ነው ያለው ሲያባብሉ ኖሮ አሁን አታየም አሉና እና ከዛ መጨረሻ ላይ ምን ይላል በ600 ብር እንትን ፓኬጅ የ600 ብር እንትን ፓኬጅ ግዙ ብራ ማካያቱ ያ ብዙ ሰው ኢቲቪ ያስከባሩ ክርስ ምናምን ነገር ግን ኢቲቪ ይተውዋል ወይስ ይቀጥላል ማስተላለፍ እና በብቸኝነት የሚቀጥል ለምሳሌ ቤን ስፖርት የሚባል ቻናል አለ ቤን ስፖርትም ያስተላልፋል ካናል ፕላስ የሚባል እንትን አለ እሱም ያስተላልፋል ለማንጫት ኢቲቪ ከማን እንደገዛ እናቀው ከሆነ ጣቢያ ጋር ነው ሼር የሚያደርገው ይገዛል ድሮ ፕሪሚየር ሊግ ያስተላልፍ እንደዛ ነበር ለምሳሌ ታዲያ እንዴት ነው ሱፐር ስፖርት ምንድነው የሚቀውጠው ሱፐር ስፖርት ምንድነው ይያለን ያለው ራስ ኢቲቪ እንትን ቤን ስፖርት ያስተላልፍ ከሆነ ካናል ስፖርት አይ ቲንክ እንትን እኔ ይሄንን ጉዳይ አላቀውም ግን ማን እንትን ኦቨርሳይት የሚያደርግ ሁሉንም ነገር ማን መጀመሪያ መፍት ማን ነው ፊፋ ነው ያ ባለቤቱ የፊፋ ነው አዎ ኦኬ እሱ ነው እንትን የሚለው እሱ ነው የሚሸጠው መብት የሚሸጠው ትገጃለሽ አንቺ ማለት ነው ይሄንን ፕሮግራም ላስተላልፍልሽ ብለሽ ኦኬ ግን አሁን ለፊፋ ሶሪ ለዲኤስቲቪ ፊፋ ሶሊ ኢትዮጵያ ውስጥ ለማስተላለፍ ብሎ ሸጧል መብቱ ነው መስጠት ያ መስጠት መብቱ ግን እንደዛ ወይ ብሎ ሸጧል ወይ ነው እንደዛ ክሎ ከሸጠ የሚሸጥ አይመስለኝም ማለት ነው የሚያስተላልፈው የሚሆንበት ማለት ነው ከሸጠ አዎ ግን እንደዛ ብሎ የሚሸጥ አይመስለኝም ቢካዝ ካናል ፕላስም ካለ ቤን ስፖርትም ካለ ኢትዮጵያም ጁሪስዲክሽን አለው ያ ቤን ስፖርትም ጁሪስዲክሽን አለው ኢቲቪን ከገዛ ከሌላ እሱ እንዲያውም ይሄን ሁሉ ምናወራው ኦንላይን ፕላትፎርሞችን እንትን ሳንል ያ ሶ አይ ለምሳሌ ጠየቁ ታዲያ ሱፐር ስፖርት ነው ወይስ ከላያለውን ባዲ ነው እንትን ማለት ያለበት ኢቲቪማ ከፊፋ ጋር ወይ ኖ ኢቲቪ ከፊፋ ጋር ሄዶ መግዛት የሚችል አይመስለኝም በጣም ውድ ስለሆነ ምንድነው እንትን የስርጭት መብት ከሆነው ካምፓኒ ጋር ሼር ያደርጋል ለሁለት ይገዛሉ
ለሁለት ያጋጫሉ ምናምን ነገር ወይ ደግሞ ከነሱ ላይ ከስፖርትም ላይ ይገስተው ደግሞ የሚያስተላልፉ ምንትሮች ነበሩ ማቃቸው ድሮ ሶ እንደዛም ጂቲቪ ምናምን ይባል ነገር ሶ እንደዛም አርገሽ መግዛት ይቻላል ነገርና ስፖርት ሲያካብድ ነው ወይስ ለብቻው እንትን ግዢ ፈጽሞ ነው የሚለው አናቀ ግዢ ፈጽሞ ከሆነ ቲቪ እየሰረቀ ነው እና ምን ይለኛል እሱ አደይ ድራማ ነው እንዳይሰርቋቸው ይለኛል ይሄ በኮንፊደንስ ነበር ላ የቲቪ እና እንትን ነው እስኪ አለ ባንጫ ሲደርስ በደንብ እናየው ያጓጓ ነው ግን የሁለቱም የኢትዮ ቴሌኮም ሳፋሪኮም የሳፋሪኮም የኢቲቪም የዲኤስቲቪ ያ በጣም የሚያጓጓ ራሳቸው ካለማንጫ ባልተናነሰ የሚያጓጉ ያጓጉት አለማንጫ ግን ማየት አለባችሁ ዘንድሮ እሺ እና ያደረ እኔ ቴሌቪዥን የለኝም እንጂ ያው ትገዛላለሁ ለመሳሰት የሚያጓጓ ሜሲ የመጨረሻው አለማንጫው ነው ኦኬ ሶ ካልበላ አለማንጫ ያንን ሁሉ ስኬት አሳክቶ አለማንጫ ሳይበላ ወድ ሶ ሮናልዶም የመጨረሻው አለማንጫው ነው የሚሆነው እና ሁለቱ ይጣበቃሉ በደንብ ኳታር በጣም ብዙ ግን ያወጣች ኔክስት ዊክ አወራለሁ ግን ሚገራሉ መንኮች ነው ወጥ ለምሳሌ መጣት አይቻለም በጣም VIP ሩሞች አሉ ለዛው ስለ ሚገቡ ሰዎች ብቻ ነው የሚፈቀደው መጣት አንድ ሁለተኛ ይሄ LGBT ኩማን ባንዲራ ምናምን እንዲተቀበተው የሆነ ነገር ማለት ምናምን አይቻለም እሺ የኤርካን ምናምን እንትኖች ብራዚል ላይ ታይቶ ነበር ላስት አለመንጫ ላይ እና እንደዛ አይነት ነገር ብቻ በጣም ጥብቅ ያለ ህግ ነው ማስገር ነው የሚቀራቸው ማስገር ነው ለምን እንደዛ ነው የሚቀራቸው እሱ ነው ጾም ነው ወይ አዝት ማዝ እንዳለው ይታወቅልኝ ለዚህ ነው ጓ የፋስ ሰጠውት ማስገር ነው ስጭልኝ ማለት ማስገር ነው እነት እንደዛ ነው የሚቀራቸው እና ብቻላ እንትን እናወራለን እሺ ወደ ዛሬው ትልቁ አጀንዳችን ነው አንክባው ሶ ዛሬ ኖራ ያሰብነው ላስቲክ ነው አንድ ከደጃችን ናት በርግጥ ክሬዲት መስጠት አለብን አይቀር ግዴ አይ ስሟን አንጠራ ብቻ አንድ ጓደኛችን ናት የነገረችን ይሄ ነገር አልበዛባችሁም ብላን ያሳየችን ምንድነው ፖል ላይ ስንንቀሳቀስ ፖል ላይ ማስታወቂያዎች ሹገር ማሚና ሹገር ዳዲ እናገናኛለን የሚል ተለጥፏል ከዚህ ቀደም ቲክቶክ ላይም ቪዲዮ አይተናል ምናምን ነገር ሲጠይቁና ማለት ነው እና አንደኛ ፍቃድ እንዳላችሁ ምናምን ነገር ያወራል ሰውዬ ሪሲቱ እንዳለ ሪሲቱ እና ደረሰኝ በምን ነው ማምን ምናምን ሲለው ደረሰኝ እንቆርጥላለን እኮ ምናምን ይላል ሁለተኛ ሐላል ሆኖ ለምሳሌ ዛሬ ቼክ ሳረክ ከቤቴ ቤታችን እንት ላይ ከስር አለ ዲሽን ከጥማለን ደላላ ምናምን ይላል ከስር አለ ሹገራም ይናገራል ይላል እና ታረፍ ነው ኖሮ ነው አዎ አግብቻለሁ ቢሽል ያንድ መስኮት አገልግሎት እላ ስለዚህ በሐላል እንት የሚል ነገር ነው ከዛ እስከዚህ ድረስ ማለት አሁን እዚህ እስከመጣ ድረስ በጣም ብዙ ነው ያያዩ የነበረው ማንንም ግን ግድ ሰጥቶት ሲያወራ ሰምቼ አላቅም ምን እየተከናወነ ነው ሀገሪቱ ውስጥ ቪዲዮ ላይ ግን ስራ አይደለም ምን የማን ስራ ኢሊሚናቲ ነው ከዚህ በላይ ምን ነው ግንኙነቱ ነው አሁን እናገኛለን ከትንሽ ደቂቃ በኋላ እናስብ ይኖራል ግን ትክክለኛ ይኖራል ዮ ኖ ምንድነው እየተከናወነ ያለው ማለት ነገርየው ልክ ነው ተብሎ ነው ቢዝነስ ነው እንጀምር አለብልዚያ ንግባ ምንድነው አንደኛ መንግስት ፍቃድ የምር ይሰጣል ነው ነው ስራ ዘርፍ አለ እንደዛ ሚገርም ሰዎች እየጠየቁ ነበርና መልስ ላገኝለት አልቻልኩም ግን በነገራችን ላይ በሬዲዮ እንትን ይባል ነበር ተዋወቅ ነበር ይወገዝ ነበር ኦ ቴንክ ጋድ እንደናና ብናገናኝ ይወገዝ ነበር እና ሰዎችን ስጠይቅ ነበር ህግ ምንም ያሉ ሰዎች ምናልባት ይባላ ከሞራልና ቫልዩ አንጻር ካላየ ነው በስተቀር የተወሰነ ሊቀርባቸው የሚችሉ ይህንን ጉዳይ ሊቀርቡት የሚችሉ የህግ ፕሮቪዥን አሉ። ለምሳሌ ባለትዳር የሆኑ ሰዎች ትዳራቸው ላይ መሄድ አይችሉም አይነት ምናምን፣ ግን ራሱን ግን አላቅም ነው ያሉኝ። እና ግን ከዛ ጋር ተያይዞ የሰማሁትን ሀሳብ ልንገር። በጣም የገረመኝ እኔ ራሴ ጥያቄ የፈጠረብኝ እንዴ ቲቪ ስቴሽኖች ይሰሩት የለ እንዲ ያለኝ አንዱ አራተው ምናምን ነው ምን ላይ ምናምን ስለው በቃ እንደዚህ ስትሬንጀር ማገናኘት እና ቁጭ ብላ እንደ ዴት ቲቪ የለኝም እንዳልኩት ነው። እሺ እንደ ዴት አው በቃ እዛ ቲቪ ላይ ተቀመጥና ምናምን ምንድነው የምትወደው ምንድነው የምትሰራው የምትወደው ምግብ ምናምን ትባባላለህ።
ዋው ከዛ አንተ ማለ እንዴ እንዴ ታስተውሳላችሁ የወንድሽ ጉዳይ ላይ የወንድሽ ልጅ ወደዋት ከዛ ለትመርጥ አይነት ነገር እንደመጣሽ ነው ያስበው ከዛ አሁን ከኛ ማhall ዴት ነው ምትመርጥስ ላታችን ላይ ጂሰስ አልሰማም ምን በጣም የሞዶ ሲል ኤኒዌይስ እንትን ላይ እንዴት ስምንጠራለን ኢቲቪ ላይ ነበረ ኤ ፕሮግራም ኢቢኤስ ላይ ነበረ ሶ ምንድነው በመጋረጃ ይጋርዷቸዋል እሺ ከውጭ ላይ ዩቲዩብ ፕሮግራም በነገርሽ ላይ ሶ ከዛ ወንድ በዚህ ጋር ይመጣል ሴቶች እንዲደረዳሉ ከዛ ጥያቄ ይቀርሱ አሃ ከዛ እንትን እሺ ምትጁ ምግብ ምናምን ከዛ በጥግ ያለችውን አስወጥልኛል ማለት ከዛ በጥግ ያለችውን አስወጥልኛል ይቅርታ መቼ ነው ይሄ አብቻ ፎርማቱን እየገለባበጡ ያመጡታል ሞላ ነበር ዋው እሺ ከዛ ራስ ምናምን ያቀባብጿቸዋል ቀጥሎ ያለው ማለት ነው የደብሮ ፓርትስ ነው አይብቃ እስከራሱ ብቻ ሳይሆን አይበቃ ፖይንቱ ብቻ ምንድነው እንደዚህ ፎርማቱን እየገለባበጡ የማገናኛ እንትን ነው ሶ ፕላትፎርም ነው ማነው እኔ እነሱ ሰዎች ታዲያ ከዚህ የተለየ ነገር ምንድነው ይሰሩ ያሉት አለኝ ሰውየው አብራ ያገኙበታል ምናልባት ምናምን አልኩ አሃ እነዛ ስላሳዩ ያገኙም ማለት ነው እነዛ ያገኛሉ በስፖንሰርሺፕ ነው ነገር ስላሳዩ ያላገኙም ምናምን እና ግን ኢትስ አሁን ያኛው ኢዝ ኢንተርቴይንመንት ወይ መዝናኛ ፕሮግራም ሶ መዝናኛ ፕሮግራም ይገናኛሉ ብዙ ነገር ነው የሚያዝናው አዎ ግን ወለ ግን እንትኑ ቢዝነሱ የመዝናኛው ፕሮግራም ነው የቀረጻው ውጤት አይደለ ለምሳሌ እነዚህን ሴቶች ለማግኘትና ለመምረጥ ሰውየው ሜቢ የሚከፍለው ነገር የለም እሺ ሲመረጥ ሰውየው አንደኛው ከፍለው መመዝገቢያማ አግድ ትርቴት ሲመጣ ፊቱን አሳይቷል ያው እሺ ከዛ so እዚህ ጋር ያለው ትራንዛክሽን በቲቪ ስቴሽኑና ፕሮግራሙን በሰራው ሰው መሃል በመዝናኛ ፕሮግራም ሪሲት ይቆረጣል ኦኬ በነሱ እነሱ ዛ ላይ በመቅረባቸው ምክንያት ግን ገቢ ያገኘ ነው ሰውየው ኖ ኖ የቴሌቪዥን ጣቢያው ገቢ ያገኘ ነው ገቢው ዛ ላይ በመቅረባቸው ገቢው ማስተዋቂያ ነው ገቢው ማስተዋቂያ ነው ቪውሺፕ ሹገር ማሚ የሚያገናኝ ሰው ግን ያገናኝበት እንትናንትና ለወሰዳችሁበት 3 ጊዜ 3 ጊዜ ሹገር ማሚ ብሎ ከዛ 10.15 አባስቶ በፋት ሪስት ያወጣል ማለት ነው እና ሊጋል ነው ያልከኝ ነው በቃ ህጋይ ነው ታስወ ተጋይ ዘይ እንግዲህ ሰውየው እንደዛ ነው ያለው አላቅም ግን ዘርፍ የለም እርግጥ አስቆርጣል ግን ያቆርጣሉ አለን ነው ያቆርጣሉ አለን ነው ግን ቆይ እናጣራለን እሱን በኋላ እንፈጣበታለን ሜቢ እንትን ብሎ መዝናኛ 3 ጊዜ ብሎ ሊያልጠችላው ሪስት ልዩ ልዩ መጋዘን የሚያከራይ ሰው ይሆንና ልዩ ልዩ ነው ያወጣ ሪሲት አዎ አይ እነት ሊሆን ይችላል አጣ በኋላ ይገመን ይችላል እንዳለ ሶ ፈቃድ ሊሰጥ በካምፓኒ ቆይ ቲንደር አፕሊኬሽኖች ኢትዮጵያ ውስጥ አሉ ታውቃለህ አዎ ዴቲንግ ሳይት አና ባለፈው ፌስቡክ ላይ ስክሪንሾት አድርገው አምጥተው ያየሁት በጣም ነው ያሳቀኝ ልጅቷ ፎቶውን ምን አልቀረ ፖስት ያደረገችው የሰርግ ፎቶዋን እየቀ የምረና ከባላ ትልቅ ጻብ ነው ያላት እቺ እና አይ ቲንክ ይበሰላት ለክ ዴ ቲንግዮም ሶሻል ሚዲያ ደ ቴሌግራም እንደምናምን ነገር ጆይን ያደረገችው መሰለኝ ኢንስታግራም መስላት አንድ አይነት ስታይ ሰው አለ ስታይ ፎቶ አለ ስታይ ፎቶ አለ እና ላቭ ሪአክት ታረጋለች እንድትማሽ ለማለት መሰለኝ እና ላቭ ሪአክት እየሰበሰበች መሰለኝ የሰርግ ፎቶዋን ድቅ አርጋለች ማለት ነው ዋው አስባል ዴቲንግ ሳይት አማራጭ ነው የፈለገችለችው እንጂ ቆይ ሰውዬው ዴቲንግ ባሏ ዴቲንግ ውስጥ ገብቶ ቢያገኛት አረ ኮሜንት ነው የምትለው ምንድነው የምትለው ምን ይላል እሱ ራሱ አይ እንደሷ ተሳስቶ ከገባ እንደሷ ተሳስቶ እንደሷ ተሳስቶ ከገባ እንደ ሶሻል ሚዲያ መስሎ ዝም ብሎ ከገባ እሱ ደሞ የልጁን ፎቶ ፖስት ያደርጋል ቤተሰቡላት እንደላለ ተመለሱ እረ ተመለሱ ወደ ሹገር ማሚ እንመለስ ይሻላል አማርኛ የሚናንተ ነገር የቴሌቪዥኖቹ ፕሮግራሞች ምናልባት ከዚህኛው የሚለየው እነዚህ በአዳር ነው የሚያስከፍሉት እና ያኛው እንት ነው ፍቅረኛ ነው የሚያገናኙሽ ሶ የሬዲዮ ፕሮግራም ነበር ኦፍ ኮርስ እንት ደውሎ ምናምን ነገር ሶ ይመጣል እንትኑ የሚፈልገው ሰውዬ ከዛ ካ እንት የሚፈልገውን እንት ይናገረ ኳሊቲ ሃይማኖት ጋይስ ታም ላይ ነበር ድሮ ተስተውስ አው የምፈልገው እንት የትዳራቀር አው ሃይማኖት እድሜ ቁመት ምናምን ይችላል አንተ ምን አለህ ሲያስብለ ድረስ ነው ማለት ነው ምንጫው የሚጠፋው እና እነዚህ ምንድነው የክፍያ ምናምን አይደለም ይሄኛው ግን ሽያጭ ነው ሰው ሽያጭ ነው ሊትራሊ ኦኬ አይ እዚህ ጋር ሰውዬው ያነሳልኝ እንደም ጠይቃቸው እኔ ራሴ ብዙ አልተቀበልኩትም ሐሳቡን ግን ገንዘብ የማግኘት ነው ሐሳቡ
አይደል? ገንዘብ ማግኘት የሚለውን ነገር ያሟላል። ምክንያቱም ኖ አንተ ጋዜጣ ላይ እንትስ ጋዜጣ ላይ ያ ነገር ሲመጣ ወይም ደግሞ እሺ ጋዜጣው ነው እርግጠኛ አይደለም አንባቢ አግኝታል ሰርኩሌሽኑ ይጨምራል ጋዜጣው አንድ ሰውም ቢሆን ብቻ ጨመረ ገንዘብ አገኘ ማለት ነው ቲቪም ከሆነ እንደዛ ነው ያለኝ ሰውየው ብቻ ኖ ያማ ነው ገንዘብ ያገኙ ነው እነዚህ ሰዎች በማሳየታቸው ሰው ምንድነው የሚለየው አለኝ ልዩነቱ ምን መሰለሽ ኮንተንቱን ሲሰሩት ኮንተንቱ የሚታየው ገንዘብ ማስገኘቱ አለማስገኘቱ ሳይሆን ኮንተንቱ በምንድነው የሚባለው የኢትዮጵያ ሚዲያ አውቶሪቲ አለ አይደል በዛ ሞራል ኮድ ይገዛል አይገዛም ነው አዎ የሚወስነው አደይ እንደዚህ የቲቪ ፕሮግራም ነው የጋዜጣ እንትን ነው የሬዲዮ ፕሮግራም ሶ ገንዘብ ማግኘው የፕሮግራሙ መሰማት ነው አዎ ግን ፕሮግራሙ እንደ ፕሮግራም ይሄን ነገር ያካትታል የሚባለው ከሆነ በኢትዮጵያ ሚዲያ አውቶሪቲ ህግ ነው የሚዳኝ ሬጉሌት የሚያደርገው አካል ያየዋል ነው ሐሳቡ አዎ እሱ ዝም ካለ ወይም ደግሞ አልፏል ካለ አልፏል ማለት ነው አልፏል ማለት አዎ ግን እንደ ንግድ ስናወራ እንደ ንግድ ሪሲት አውጥተሽበት ምናወራ ከሆነ ሌላ ታሪክ ነው እናጣራለን ለምን አንደውል እሺ እንደውል ስልክላለን አዎ ስልክ አደውላለን አዮ ስልክ ለዚህ ፖድካስት የከፈልኩት መስዋዕትነት ልንገራችሁ እሺ ቆመ የሹገር ማሚ ስልክ የተለጠፈበት ፖልስር ስልክ መጻፍ በጣም ከባድ ነገር ነው ሰቆቃ አንድ ሰው ኮአላንስቶ ቲክቶክ ላይ እንድናይ ጸሎታችን ነው እና ከዚህ በፊት አንዲት የፌስቡክ ጓደኛዬ ትልቅ ሰውዬ ተሲያረጉ ፖስት አርጋለች እሱ ነው ማለት አዎ እና ተሳቀቁ ወይ ግን ይሄ ነው ጽፉ ስልክ እና እንዴት እንደጻፍኩ ታውቃላችሁ ሶ እንትን መጻፍ ይፈልግ ሰው ካለ ይሄን ሊወስድ ይችላል ከያንዳንዱ ፖሉ አንዳንድ ዲጂት ሳይ ተማሳይ ቁጥር ነው አንድ ሰውዬ ነው ስለዚህ አንድ ዲጂት ከዚህ 10 ዲጂት ይሞላል በአምስት ፖል ነው ስለዚህ ሞስት ላይክሊ ተሳሳተ ስልክ ነው ይዘህ ይመጣ አዎ ይሄ ግን ሰው ሲያነሳ ካያችሁ ሲጽፍ ካያችሁ ፖስት አታደርጉ በጣም ያሳዝናል አይ ቀደም እንዳወራ ነው ዝምታን ምንመርጥ ጥሩ ነው በሁሉም ነገር አዎ የሚያነሳው ሰዎች ዝምታን ብትመርጡ ጥሩ ነው ያ ለእንትን ስልኬ ነው ሪከርድ አደረግም እንካ እንደውልና ከዛ ደረሰኝ ቆርጣለሁ ማን ነው የሚያነግረው እኔ ነኝ የማናገረው ኦኬ ሹገር ማሚ ፈልጌ ትላል እንዴ እና ኦኬ አልፈልግም እንደው ጉድ እኮ ነው ያ እና ምን እንደሚሉ ከተነሳ ነው ለነገሩ አንድ ስልክ ነው የሚመጣው በጣም በሰቀቀ ነው እሱን የሚጻፍኩት ይቅና አሜን ዋንቱ በኢትዮ ቴሌኮም ሻው ሳፋሪኮ በኢትዮ ቴሌኮም ደው ሲው ዋንዶስ አ እሺ ከዛ ሪከርድ አለ ሁለተኛ አማራጭ እንዴት እናገኝ ይችላል ኮል ሪከርድ ስፒከር አድርገን ምን ተጠብቃለ ስራ በስቷል ማለት ነው ይያዛል አረ ደንበኛ ነኝ ቆይ ምን ይሻላል አማራጭ ስልክ እንዴት እናገኝ ክሬቲቪቲ እና አይ የተለጠፈበት ቦታ ትዝ ይለኛል በትክክል ፒያሳ እና አይ ዶንት ኖ እንዴት ልናገኘው እንደምንችል ግን አይ ዶንት ኖ ቆይ እንዴ ፌስቡክ ላይ ፖስት ደርጎ አይቻቃለሁ ኦኬ የኛው ፓርት ከረዘመ ቆርጠ ታስጠዋል ችግር የለም አጠረ የሚል ኮምፕሌንት ሰምቻለሁ አይ ይሄ ሁሉ ስልክ ይፈልጋል በርሱ ልጆች ቆሽ የሹገር ማሚ ስልክ ይፈልጋል ታም የሚያሳዝን ነገር ነው ህይወት ግን እት እንደምጥላት ታቀም ታቃል ሶ እስከዛ ምን አንቺ ፈልጊ ምን ማውራት እንችላለን ሶ እንደዚሁ ልክ እንደ ምንድነው ስሙ እንደ ተለጠፈው ሁሉ ቴሌግራም ምናምን ነገር አለ ቻናል እናገናኛለን የሚል ማለት ነው እና እነሱ ደግሞ ሹገር ማሚ ብቻ አይደለም እንት የሚሉት ሞዴሎች ምናምን ሁላ እናገናኛለን ነው የሚሉት እና አሳርገዋለሁ ታም ሰው ከዛ ሁለት ሞዴሎች ያጋጥማቸው አንዷ ቲክቶክ ላይ አንዷ ደግሞ ሰይፉ ላይ ቀርባ ነው ያወራችሁ መንገድ ላይ ሲያገኙዋቸው ሰዎች ብሬን መልሺ ብሬን በልትሽ ላይኛል ሁለት ሞዴሎች ናቸው ያሉት ይህን በእነሱ ፎቶ ተጠቅመው ነው እንትን ያሉት በእነሱ ፎቶ አንዷ ኤልዳ ምናምን ትባል ልጅ አለች ሞዴል እና እሷ የእሷን ፎቶ እንትን ይሉና ስልክ ያስቀምጣሉ ባንክ አካውንት ምናምን መሰል ያስቀምጣሉ እና ዝም ብለው ሰው ቀጥታ ያስገብቶ አካውንቱን ልኮ ይጠበቃል እስክትመጣ ኤል ሶ ለምሳሌ ፎቶ አለ ልጅቷ ምናምን ከዛ ትደውላለህ
انا تنشي ودد البحر عم نبدا مثلي بتاعي انا برت كفلاله كفلو نو كو يمر بتاع انت تشنقو كو نو سيفو لا يقربوچ لذي بيربز نو ليجتو اني علمطام اتكفلو اني جاي درس بر يلم يمرين كو مورا اني جاي درس بر يلم امفاسيس اون ذا بر تامچ اني جاي درس بر يلم اي برايوريتي ولاچ اني جاي درس بر يلم لا زين بلاكي برا تكفلو سو ازي قال لي لا ني اندزاي نغر الصراب نو مقدم يالبس يا تكبروا موديل ايش راجعوا فانت تزتش قال سمم انكون على سمش انكون على سمش يا فلك انت زين اه انتن برا تكفلو يلا ميغرمن ايه يلا አዎ ቁጥራቸውን ፍለፊት ማለት ነው። ለምን እንትን በለው ዘጋ እንትን አንዴ ከፈተል። አሻራ አሻራ። አድከም ነው ብቻ። አብዛኛው ወደ ቴሌግራም ነው የሚወስድ ማለት ነው። እና ምን ይጥቀላል ተመሰለ? አገኛን? ጠራ? ጠራ? አልጠራም ማለት ነው። ኦኬ። Speakers record. Yeah, that'd be how you got us. What are you doing, Mindy? Look at Eric. ደግሞ ከደወለ እንትን ብሎ ሃሎ ሃይ እንዴት ነህ? ሃሎ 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 ሰማኝ እንዴት ነህ? ሰላም ነው? ሰላም ሰላም። ስልክህን ከማስተዋቂያ ላይ አይቼ ነበር። እንዴት ነው ታገናኛላችሁ እንዴ? አዎ እኔ ገና ለምንድን ነው እ? ለመጀመሪያ ጊዜ ነው የምሞክረውና ምንድን ነው ማድረግ ያለብኝ? እኮ ለዛሬ ዋይ ለዛሬ መቻል ወይ? አዎ እሺ 15 ስለዚህ አዎ ለዛሬ መቸኛል አለው። አህ ለዛሬ መቸኛል አለው። እኮ ለዛሬ መቸኮና አገናኛለሁ። ያው መስፈርታለሁ መስፈርቱን ተሟላ ከሆነ አገናኛለሁ። ምንድን ነው መስፈርቱ? መመዝገቢያ 8 ብር። መመዝገቢያ 8 ብር ያስፈልጋል። ስንት ብር? 800 ብር። 800 ብር? በምንድን ነው መከፍልህ? አህ በምንድን ነው መልከለስ 800 ብር? አካውንት በአካውንት? አህ ይው አንድ ጓደኛዬ እንደዚህ እንትን ብሎ ተበልቻለሁ ብሎኝ ነበርና በምንድን ነው ላልነው? ሰራ ነው ሰራ ወር ይከፈላል 18% ቆረጣ በዚህ አገናኝ 18000 ብር ነው። በስንት ቀን ነው? በአንድ አዳር? አዩ በአንድ ቀን ነው 18000 ብር ይከፈላል። ሀገናኝ ያቆረጠ እኮ ግን አሁን አንተ እንዴት ነው ላምንህ የምችለው ነው ማለት? አዩ ለኛ ተራከውን ግን አግናኛ። አዎ እኔ ማሰራለሁ እሱን ብዬ እኮ ነው ማስተካከለው። እኮ ምሰራከውን አግናኛለሁ 20% ቆረጥ ባር ሁሉ ነገር ነገር ያለው ምሰራከውን ተመጣጣኝ ይችላል። ተመዘገባለ መሰራ ከሆነ ነው። እሺ በጣም ሰው አለ ማለት እኔ መምረጥ ይችላልው? ምን አይነት ሰው ተገናኘ? ምን አይነት ሰው ነው ተገናኘ? ነይ መስክል ዙሮ ሰው አደም ፈልገው አውሪያ ላገናኛ ታስራ አይደል? አ እንደምትከፍለኝ በምን እንደምትከፍለኝ በምን ድርግጠኛ መሆኑ ላሽ ብትለኝ ሲትዮ ምን ሆነ ምከፍለኝ ፈራለኝ ስምት ነው የነገርኩ እንትን አለ አንተ አዲስ ነህ ወይስ ብዙ ሰርተሃል አንተ እንደዚህ? አህ ብሰርታል አንተ እንደዚህ ላሽ ተብላ አጣቀም? አህ ብር ተበልታ አጣቀም ወይ? ብር ተበልታ አጣቀም ወይ አንተ? እኔ ምን ብዬ ብር ጋር ተራለ ማለት አልከፍልም ብለው አያቆም ወይ ነው ማለት? እቶች አይው ተቀጠረን ነው የምንሰራው። ዝሮኛ ተቀጠረንኛ ተቀጠረን ነው የምንሰራው። እህ ተቀጠረን ተቀጠረ ተራከን አውዴ ተራከን
እሺ መስፈርቱ እንት ብር ብቻ ነው ምንም አጠይቀኝማ እድሜ ምናምን ችግር የለባት አይት ሳን ነው ምናምን አንዳመት ያገለግላል አተመስጥ ጉድ ያገናኛል ኦኬ እሺ አይ እድሜ ምናምን እንዳትለኝ ብዬ ነው ኮኔ 17 ስለሆነ እድሜ ዝሮ ካያመሰረው እሺ አሁን አካውንት አለ አካውንት ነው የምትልከው አካውንት ተ አካውንት ላይ ለዛሬ ምንም ታዲያ ለዛሬ ምንቸኛል የት ነው ማገኛት የት ነው ያለው አን እኔ ቦሌ ቷን መኪና አላት በመኪና ልመጣለች እሺ ዙሮ አለመዘገብ ወዲያ እዚህ ፈጣለው ደውልኝ አትነት እ እንትን ከተመዘገብ ወዲያ ስልኩን ሳያስተዋውቅ ደውልኝ አትባንክ ታጣው አገናኛ ወዲያ 20% ኦኬ እዚህ መስቶን አገናኝ እሺ አመሰግናለሁ ደው ለበቀላ ከተንቲ አቢሲኒ ነው ብላክ እ አቢሲኒ ነው ብላክ ሄሎ አይ ተወደደ ግን በጣም ተወደደ በጣም ምኑ አይ ምለ አንደኛ 18000 ሌሎቹ የሚሰሩበት ከሆነ አዛ ነው አኔ ፊዚካሊ በጣም ግብዳ ምናምን ስለሆነ ደስ የሚላቸው ይመስለኛል ማለት አይ ስፖርተኛ ምናምን ነኝና የሚወዱት ምናምን ነገር ይመስለኛል እና ትንሽ አይጨምሩልኝ ማለት ስፖርተኛ ሆነ አገላልጣሽ እ ነስ ይፈልጉ ታግራው ሲም ካርዱን አውጣና ጣልልኝ ስፖርተኛ ነኝ ቢታይሽ ማሪፍ ነው እሺ ሶ 18000 ብር 18000 ብር ነው በአንድ አዳር ነው የሚለው ኦኬ ለሱ ሳይቆረጥ ማን ነው አ ለሱ ቀደም 800 ብር ከፍለዋለሁ ከዛ ደግሞ 20% ከፍለዋለሁ ኦኬ ከ 18000 ላይ 20% ከፍላለሁ ኦኬ ከዛ ደግሞ 800 ብር ከፍለዋለሁ መጀመሪያ ለመስከረም ኦኬ ለአንድ አመት ነው የሚያገለግለኝ እንትን ማለት ነው ፓኬጅ ማለት ነው ከዛ ራንድ አመት ነው ይሙሉ ነው ከዚህ ማለት ነው በቃ አባሎንሽ ማለት አይ መመዝገቢያ የለው መመዝገቢያ ማለት እና የድሜ ችግር የለበትም እሹሹ የነበሩብኝ ነገሮች ለመጠየቅ ይፈልኩት ለምሳሌ የድሜ ምናምን ችግር 17 አመትም ቢሆን ያገናኙናል ማለት ዋው ምን ችግር የለውም ማለት ልጅ ነው የድሜ ችግር የለውም የድሜ ስለዚህ ሌጋል ነው ማለት ፊዚካሊም ግብዳብቶ ችግር የለውም። ዋው ማለት አዲስ አበባ ከተማ ላይ ነው ይሄ እየተከራወነ ያለው ጋይስ ከዛ በመኪና መጣ ነው ፒክ መታረክ ኦኬ ሶ 18000 ብር ከፍላ እስከ መቼ ነው አብራት ምትወለ የምር ነው ያ አንቺ እንትነት አልተወደደም ይሄ ነገር ግን ስብ ሊሰጠው ይገባል ሶ ምንድነው የሚመስለው የሆነ ስካም ነገር ነው አይደል ኑሮ ግን ሄዷል ታጋላስ አይ ቢ ተወደዋል በጣም አይ ይሄ ከባድ ነው አይ የሆነ ስምማ ሊሰጠው ይገባል አይ ነው ነው አንደኛ መንግስት ከዚህ ምንድነው እንትን ከሆነ መጋቢ ከሆነ አይ ከሆነ ብዙ እየሰራ ነው ጋቢ አይደለም አይመስለኝም ኦብቪስሊ አይደለም አይ እንትን ምንድነው ማምነው በቃ ስራ ነው የሚለኝ ሶ ላሽ ይለኝ ይችላል ኦፍ ኮርስ እንትን ሰመሰው ብሩን 18 ሹን ነው ለሱ የምሰጠው ከዛ ከሱ ቆርጦ ነው ላንተ የሚሰጠ ወይስ ሃው ዳዝ ኢት ወርክ ነው 800 ብር ከፍለዋለሁ ከዛ ከሷ ጋር ገናኛ ከዛ 18000 ብር ትጠኛለች እኔ 20% ሰጠዋለሁ አንተ ነህ ደሱ የምትሰጠው አንተ ነህ እንደሚከፈል አ 18000 እኔ አንዴ ማድረው አይደለም ግን እንትኑ እንደዛ መሆኑ ይገርማል ተንታታብኝ እኮ ኖ ሶ 800 ብር ከፍለዋለሁ እሺ አይፈራም ማለት ላይሰጡኝ ይችላል አ እሱ ነው ነው እንትን ያለኝ ስካም ይሆናል ያልኩት ለዛ ነው ሶ ይሆነ አንስ 100 ብር ካላኩለት በኋላ ስልኩን ሊያጠፋ ይችላል ነገር እንላክ እንዴ 800 ብር አረ አልልክም ዘርበል አራታ አይ አላከም ባንክ አካውንት አላከም አይ ቲንክ አው ልክ ነው ማለት ረጅም ገመድ ያለው ባንተ ሳይድ ነው አይመስልም ማባባሪ ገብቷል መጫወቻው ሜዳው ለራሳቸው ነው የሚያመቻቹት ምን ነበር ማለት በምን ተቀጥረን ነው የምንሰራው አለኝ ግን እኛ ራሳችን ተቀጥረን ነው ስራ የምር ነው አው እንደዛ ሲያፈል ሰምቻለሁ አ
ሰው ተቀጥሮ ኮሪ ሰራ ካምፓኒ አለ ማለት ነው። ፒራሚድ ስኪም ነው ማለት ነው እየተሰራ ያለው። አዎ እንደ ፒራሚድ ስኪም ነው። ከፍላት ጋበት አለ ከዛ 3 አመት አይከፈላል አይነት ነገር። እና ከመገናኛ ካራብሳ ነው እንጂ ካራብሳ እስከ ቦሌ የመንገድ ላይ ፖሎች የዚህ ስለቀለቁት በዚህ ነው። አዎ እና ሰው ይጽፋል ሰው ይደውላል ምናምን ነገር ያገናኙ አናቀ። አሁን እኮ እነዚህ ያገናኙ ወንጀል ነው ባያገናኙ ወንጀል ነው? አዎ ሁለቱም ወንጀል ነው። አንድ ባያገናኙ ባያገናኙ ብር እየዘረፉ ነው ስካም ነው። ካገናኙ ደግሞ ፕሮስቲቲዩሽን ነው። አዎ ትልቅ ካምፓኒ ምናምን አለ ማለት ነው ይሄንን እየሰራ ያለ ከዛ ያገናኙ ከባድ ነው። ቃላት አጥራይ ነው ይባላል ምን እንደምን ግራከ እዴት ወዴት ነው እንዴት ደረስን እኮ ማዝ ወዴት ሄድ ነው አቆመ ደረስን ዞረን እየተመለስን ነው አለም ክብር አረ ምንድነው መሰለ ጣፋነች ይሄንን ኢሹ ያሳሰበኝ ስንት 10 ምናምን ቴሌቪዥን አለ ጣቢያ አለ የሃይማኖት ቴሌቪዥን ጣቢያዎቹ ሳቆጥራቸው ሬዲዮ አለ ሰምቼ አላቅም እውነት ሰምቼ አላቅም ማለት እኔ በጣም ለሚዲያ መካተል ዩቲዩብ አለ እኔ ሰምቼ አላቅም ተሰጥቶ ሊሆን ይችላል እንዴት አንድ ሰው ማለት ወጥቶ ፐብሊክ ኢሹ ሆኖ እንኳን አይቻላቅም ዘፈን 666 ሆኖ እንዴት ይሄ 666 ይሆን ከዚህ በላይ 666 ምን አለ ያ ነው የምር አንደኛ ያ ፖይንቱ ከ18 ዓመት በታች ቢሆንም ችግር የለውም ማለት ችግር የለውም እያገናኙ ከሆነ ነው ያልቀው እና 17 አመትም 16 አመትም ቢሆን ግድ የላቸው እነዚህ ሰዎች ለማገናኘት እነዛ የሚገናኙ ሰዎች እንደማን እንደሆኑ ራሱ በጣም የሚደንቅ ነገር ነው። እዛ ውስጥ ደግሞ ሊሰሩ የሚችሉ ወንጀሎች እዛ ውስጥ ሊሰሩ የሚችሉ ሌሎች ነገሮች ደግሞ አሉ ይኖራሉ። ትክፈል ቢባል 18000 ብር ሴትዮዋ ትክፈል ቢባል ምን እንደምታደርግ አታውቅም። አዎ ምክንያቱም 18000 ብር እንዳለ ውድ ነው እንዴ ያ እና ውስጡ ምን እንዳለ የሚተላለፈውን በሽታ ያለው 18000 ብር የምትከፍል አንድ ሴትን አስቢ በመኪና መጥመጣ ሲት ከተማው ላይ ብዙ ሰው ምናቀ እና ይሁን 18000 ብር ሊከፍል በየቀኑ 18000 ብር ሊከፍል የሚችል ሰው አስ እንዴት ነው ከ17 ከ16 ከእንትን ካለ ሰው ጋር እንትን ልትችል ይሄ ፋሚሊ ኖራት ከተም እንዳለ ቲንደር ላይ እንትን እንዳለች አይደለም ፖስት ያደረገው ፎቶ ፖስት እንዳደረገችው አይደለም አይደለም ይሄ በመሳሳት አይደለም ሄደ ሹገር ማሚ ሹገር ዳዲ ምናምን የሚለው ላይ ነው ፖስት ያደረገውና ቤተሰብ ምናምን ይሄ ሞራል ብዙ ነገር ነው በቃ ወይ ህግ ራሱ ህግ የሚጣሰው በጣም ብዙ ነገር ነው እና ኦፊሻሊ ማለት ለምሳሌ ተደበቀ ነገር አይደለም ከዚህ ስር ነው ያገኘው ከዚህ ጻስር ነው ያገኘው እንትኑ ማስተዋቂያው የትም ዞር ብትሉም ይታይ ነገር እና ግድ የለንም ወይ ወንጀል እንዴት ነው ዝም ምን ሳይኖረን ቀርቶም ደሞ ላይሆን ይችላል ማለት በጣም ብዙ ትኩረታችን እየወሰዱ ያሉ ነገሮች ያ ማለት ከፖለቲካው በላይ ሁላ የሚያሳስበው ይሄ ነው ነገር ላይ ወጣችን ሆነሳ በሰላም ነው በጣም ብዙ ትኩረታችን የሚወስዱ ነገሮች አሉ እንደ ኢሉሚናቲው ጫታ ማለት ነው እና አገራይ ሌሎች ችግሮችም ደግሞ ሲኖሩ ምናልባት ትኩረት ያልሰጠነው ለዛም ሊሆን ይችላል። አይ እንደ ከጾጋ በተያያዘ መልኩ በጣም ብዙ እንቅስቃሴዎች ነበሩ ያ እንዴት አለፋቸው ይገርመኛል አይደለ ያ ለምሳሌ አሩን ነው በጣም ብዙ ኢሹ አለ እናስተካክል የሚሉ ብዙ ማህበረሰብ አንቂዎች አሉ። አዎ ከዚህ መለከተኛል ብለው ብዙ የሚሰሩ ሰዎች አሉ። አዎ ከዚህ በኋላ ሰምተ ነው ግን አናቀ። አዎ እና ይሄኛው ጉዳይ ግን የሆነ ሰሞን ነበር ድሮ መቼ ባክ እንደ ተጀመረ ማለት ነው ፊልም ላይ ብቻ ነው ማቀው ነው እንደ ተጀመረ እንትን ሬዲዮ ላይ ማስተውሰው እንደዛ ነገር ከተማ ውስጥ አይተናል ልጆቻችንና ምን ማበረሰቡ ሞራላችን ምናምን እየተባለ ሲወራ አስተውሳል የሆነ ጊዜ እንደ ተጀመረ ምታስተውሱ ከሆነ እንደንት ነው ያጥለቀለቀው ከተማውን የሆነ ጊዜ ባንዴ ነው ባንዴ ነው አው እና የዛኔ በጣም ይወራ ነበር እዛ መሃል ላይ ደግሞ ያው በመክንያት እንደሆነ እኔ ማውቅ ከብዳል ሚልክ ሰው ባይኖር ያንን ሁሉ ደስታ ወረቀት ፈጭቶ ፕሪንት ያረጉ አይለጥፉ አው በጥቅጥቅ ከሰው በኮንፊደንስ የሚያወራ ላክና አንተ ይላል ሚልሽ ሚልክ አለ ማለት አረ ስለሆነ አስቀምጦ ምናምን ዘው እየሰራ ነው እንትን ያለ ነገር አይደለም ይሄ ለምሳሌ እኮ የሆኑ ማጭበርበሮች አሉ ከተማ ላይ ብናያቸው ግን
ሁላችን እናቃለ ማጭበርበር እንደሆነ ሰው ይዝም ብሎ ይጋጋታል ያጭበርበር እንጂ ወስ ባንናል ምናምን ነገር እና እንደዛ መሆኑ ልጭበርበር የሚችል ሰው ይኖራል። የጥቂት ሰው ግን ጉዳይ አይደለም እና ለምሳሌ መኖሪያ ቤቶች ጋር ይለጠፋል። ቀደም እንዳልኩ አራብሳ ኮንዶሚኒየም ስር ነው ያገኘሁት መጀመሪያ እንደወረድኩ ይያል። እሺ ትዳር ለማበጣበት እዛው ማለት ትዳርም ምንድን ነው ከስተመርም ሆኖ ምናምንም ሆኖ ሊገባ ይችላል። ልጅ እንዳልኩት ምናምን ነው ተማሪዎች ከዛ 18000 ብር የሚያገኛ እንደ 17 አመት ንጻ ልጅ አስበው በጣም ነው የሚያማለው። እንት ማለት ይከብዳል። አዎ እና ኮንትሮል ለማድረግ ይከብዳል። ደፍሮ ሊሞክሩ ይችላሉ ህጻናት ማለት አለ 17 18 አዎ ይምን 20 አመት የሞላ ወንድ ራሱ 18 አልፎታል ምናምን ልትላትችልም በጣም ብዙ ነገሮች አሉ። አልፈስተያቸው እንዴት አረኳቸው ምትላቸው እና አከባቢ ላይ ደግሞ በቀላሉ ሊያስቱም ይችላል ነገሮች ካሉ ጭራሽ ይዞ ይሄዳልና ጥሩ አይደለም። አይ ቲንክ ባለፈውም ስናወራ ነበር ካምፓስ ላይ ምናምን የማትሪክ ጊዜ አዎ የክፍያ መንገድ አይተናል አውተናል ባለፈውና ሶ 12ኛ ክፍል ተማሪ እድሜው 17 18 አመት ነው የሚሆነው አይደል? አዎ 16 17 16 17 ሶ እንደዚህ አይነት ነገር ኤክስፒሪየንስ ያረጋሉ ማለት ነው። እና ከዛ ይሄኛው አማራጭ ካለ በአንድ ስልክ በቃ ሶ 800 ብር ብንልክለት አሁን የሆነ ነገር ሊያረግ ይችላል ሰውየው። አይታውቅም ምናልባት እንትን ከሆነ ማለት ነው ስራውን እየሰራ ተቀደኝ ስራውን እየሰራ ነው ሰውየውና ከዛ 18000 ብር ያገኛል ነው አሳ ግን ያልገባኝ ሴትዮዋ ካንተ ጋር ሆና 18000 ብር ከፍላ ምን ያህል ነው አብርሃም ትቆየው? አንድ ናይት ብቻ አብራ ለመቆየት ነው 18000 ብር የምከፍለው? አዎ ከባድ አስተያየት ከመስጠት ተቆጥብ በጣም ከባድ። አይ ለምን መሰለ እንደዚህ ነገሮች እንደፍሮ ማያደርግ ወጣት ራሱ በቃ አንድ ናይት ብቻ ነው ችግሬን ይፈታልኛል ሳንቲሙ ምናምን እያለ አሳስቆ ይወስዳል። አዎ እና ውስጡ በጣም ብዙ ወንጀልም ግን እንስ ማውራታችን እንግዲህ ማስተዋቂያ እንዳይሆን ምክንያቱም ማንንም ሰው ካረገው በኋላ ልጸጸትበት ምችል ነገር ነው። እኛ እንታርክታችን አንደኛ ነገር ይሹ መሆን አለበት ነው በእንዲሁ ሹ መሆን አለበት መወያየት አለበት። ሁለተኛ ምን ይደረግ የሚለው ላይም ባለሙያ ወይ ማህበረሰብ ጉዳይ ግድ ይለኛል የሚል ሰው ምናምን ነገር ፖሊሲ ፍን አዎ ፖሊሲ እና ዮ እንትን ህግ ያስፈልጋል ነገር ይሁንና ካለ ማወቅ አለብን። ግልጽ መደረግ አለበት። ይሄን ጥያቄ ሊሆንብን አይገባም ነበር። አይ ኖ ይሄን ያል ህጋለ የለም እስክንባባል ድረስ ያ ግር ሊለን አይገባም ነበር። ፍቃድ እየተሰጣቸው ከሆነ ፍቃድ ቢሰጠው አካል አይ ደረሰኛል ለማለት ራሱ እኮ እሱ ራሱ ህጋዊ ነገር ነው። ያው ደረሰኝ ኖራል ሳይሆን ደረሰኛል ለማለቱ በራሱ ይሄ ሰው አንድ የሚያስተበት መንገድ ነው ሰዎችን ሰው ሱራሱ እንደ ወንጀል ሚታይ ሊሆን ይችላል። ሰው ትኩረት ይሰጣው ለማንኛውም ያ ትኩረት ይሰጣው ሐሳብ አምጡበት ብር አትላኩ። ሌላው በጣም ለማታውቁት ሰው ብር አትላኩ ነገር ይው በራሱ መጥፎ ምናምን ሆኖ ሳለ ከዛ ደግሞ ብራችሁንም እየተበላችሁ ነውና በ2000 ብር ምናምን አብራችሁም ታደር ሞዴል ይለች ወንዶች ይሄን ተስፋ ቆረጡ ብታድሩ ለእናንተ ጥሩ አይደለም። አረታመለሱ እኮ ሱ ሌላ ጉዳይ ሆኖ ግን አት ማረል ማለት በጣም ሪል እንት ውሸት እንደሆነ ያስታውቃልና ብራችሁን አትበሉ ለማለት ነው። ደዚህ አይነት ነገር ላይ ብር አታውጡ ወይ አታውጡ ብለን ብናስተካክል እሺ? አዎ ብር አታውጡ። እንደዚህ አይነት ነገር ላይ ብራችሁን እንትና አታባክ እና ግን የማህበረሰብ አንቂዎች ምናምን የትውልዱ ጉዳይ ግድ የሚላችሁ ሰዎች ምናምን ነገር ሌላ ጉዳይ ላይ ነው እየለፋችሁ ያላችሁት። አሁን ግጭቱም እንግዲህ ቀዝቀዝ ብሏል እና ከዚህ በኋላም ሰላም ነው የምንጠብቀው ወደዚህ አይነት ጉዳዮች እንድትመጡ እና እንጠብቃለን። ታጥሩሶ አይደልሽ አይደሎ አጀንዳ ብናደርገው ያ ብዙ አሉ ማህበራዊ ጉዳዮች ትኩረት ይሰጣቸው የሚገቡ ጴንጂው ምናምንም ስትከፍቱ እንትን ተቸገረ ህፃን ልጅ ምናምን ማብላት ብቻ አይደለም እንደዚህ አይነት ነገሮችም እሱም ጥሩ ነው። አዎ ግን እንደዚህ አይነት ነገሮች ላይም ሊሰራ ይገባል ቁጭ ብሎ ምናምን ነገር ይሄ እንትን ሲከፈት ወይ ወደ ፖለቲካው ወይ ደግሞ ተቸገረ ህፃን ልጅ አንም ይሄደውና ትልቅ ክፍተት አለ የሆነ ጋፕ አለ ባህል ላይ አድሬስ ያልተደረገ ማለት ነውና ፖለቲካውም ጥሩ ነው ያኛውም ጥሩ ነው ግን እዚህም ላይ ተሰሩ ጥሩ በጣም ተያያዥ ናቸው። ተያያዥ መሆናቸው ደግሞ እነሱም አይጠፋቸውም ማነሱም ምል አላ በተቋም ደረጃ የሚሰሩትም እንደ ግለሰብም ደግሞ እኔ አክቲቪስት ነኝ አንቂ ነኝ የሚሉ ሰዎችም አይጠፋቸው በጣም ተያያዥ ነው። ስለዚህ አንዱን ትቶ ሰዎች በደንብ
ተሰብስቦ ያሉበት የትኩረት ማዕከል የሆነው ርዕስ ላይ ብቻ ላውራ ማለት ትንሽ አዋጭ ላይሆን ይችላል። ቀየር ይያረክ አዎ ብዙ ችግር አለበት ማህበረሰብ አንድ ብቻ አይደለም አንደኛው ይሄ ነው እንግዲህ ሆፕፉሊ ኢምፓክት አርገናል ብለን እናስባለን እንዳላስተዋወቅን ተስፋ እናደርጋለን። ስፖርታኛነት እንዴት አይሆንችት ግን ድምጽ ያሳምናል ማለት ነው። ስልክ ላይ ነኝ ብዬ ነው አልሰማ እንዴ እንዳትረበሽ ቢሄን እንጨርስ ዛሬ ብዙ አይደል 80-110 ደቂቃ የሆነትን ነው ወይኔ ዝም ብለን ነው እናራው እንቆርጣለን አይዞች አይጥሩ አጥሯል ቪዲዮ ኮሜንት አይችልም። ኦኬ ያ ሶ ደስተኛ ከራችሁ ተስፋረጋለሁ ኤዲት አረጋለሁ እነዚህ ኤዲት ደስተኛ ልወር ተስፋረጋለሁ አጥዋለሁ ሶይ ዘዛሬውን እናብቃ። ቪንቴጅ ፖድካስት ላይ ነበራችሁ እስቲንም ጓድ ተስፋም እናመሰግናለን። ባይ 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 ቴንክ ዩ ስላዳመጣችሁ ነው።